አለም አለች አቤት አልኳት አትጠራጠር ወንድምህን የገራሁት አንተ እንድትጠራጠር ሳይሆን ይሄንን ታሪክ ለህዝብ እንድታወጣልኝ ነው እኔን ከዚህ በኋላ ማንም የሚያገኘኝ የለም ማለች ለአራተኛ ጊዜ እንደወጡ ከቀሩት ውስጥ መካከል አደለምኛ ካህኑ እንኳን አባቷ እንኳን አላገኟትም ቀኑ ደርስ ነው ልጅ የሄደችው አልጠፋችም አታልቅሱ እያሉ ህዝቡን አረጋግተው ልክ እንደ ቅድስት ሙራኤል የተሸኘች ልጅ ሆነች የሚገርማችሁ በህልም መታ ነገረችኝ ይሄ ለእናንተ የምነግራችሁን በህልም ወንድማ ለማለች አቤት አልኳት ልጁ እንደነገረህ ስሜ ያይኔ ነው ስሜ ግን እግዚአብሔር ለምን እንደመረጠን ሳናውቅ ጸጋችንን ሳናውቅ ዝም ብለን መጠመጥ ነው እንጂ ጸጋችንን ብናውቅ ኖሮ ሁላችንም ትውልድ እናተርፍ ነበረ እባክህን ይሄ ልጅ እንዳትተው አንድ ጽዋ ማህበር እንዲመሰርቱ አድርግና አንዲት ቆንጆ ሴት አጋባው በህልም እኮ ነው መታ በጣም የሚገርማቸው ይህንን ህልም ቀጥታ ራሱም አይቶት ነበረና ደውሎ ወንድሜ በሰንበት ትምህርት ቤት ውስጥ የሚሆን እንደው በሌላ ቦታ በመንፈሳዊ ቦታ ላይ የምታቃት እንደው ሴት የለችም አለኝ ምን ስለው ጊዜ አይ እንደዚህ እንደዚህ ብላኮ ብላ ደሞ እሷ ነገረችኝ ብላ ነገረችኝ በጣም ደነገጥኩ እኔ ያረ እንደዚህ እንደዚህ ነገር ሰርች ስለው በእርግጥ እኔም እንደዚህ ተብያለሁ አልኩት ከዛ ወዩ ምን ይሻለኛል ሶስት ቀን ሶባ ይገበሁበትም ይገርማችሁ በዚህ ጉዳይ ላይ ብቻ ያ ስለምትባለው ጉዳይ ስለዚህ ልጅ ጉዳይ እንደገና ደግሞ ስለተባለው ስለተዳሩ ጉዳይ ብዬ እጄ ላይ ጽፌ ሶስት ቀን ሱባ የገባሁበት ምንም መልስ አላገኘሁም የሚገርማችሁ ምንም ምንም አይነት የመገለጥ ምናምን ነገር የለም በቃ እንዴ ምንድን ነው ይሄ ነገር መልስ ለምድ ምንም አትጠብቅ እየተባልኩ ነው ብዬ ያው አሁንም ራሱ በቃ የሱባኤ መልስ አላገኘሁም ከዛ የምን ሱባ የገባሁኝ የህሊና ሱባ የገባሁ የህሊና ሱባኤ ማለት ልጅቷን ብቻ በማሰብ ልጅቷ እንዴት ሊሆን ቻለ በምን ምክንያት በስልክ እኮ እንደምታናገር ይሆናን ነገር ከተነሳው በኋላ ራሱ ድምፁ ያቃጭልብኝ ነበረ እና እውነትም ልጁ ሲናገር ጥርሷን ፈልቀቅ ስታደርገ ያለኝ ነገር በአይነ የተሳለብኝ ልጅቷ የሁለት የፊት ጥርሳቸው ሁለቱ ረዘም ብሎ ሌሎቹ አነስ አነስ ያሉላቸው ሴቶች ያሉ በጣም የሚያምር የሆነ ጥርስ አስተዳደገ እንደዛ አይነት ነው ያላት ልጅቷ ጉንጫ ላይ ያለው ንቅሳት ሁሉ ነገሯ አቀ የለበሰችው ልብስ ግን የገጠር ልብስ ነው ልጁ እንዳለው አይደለም የለበሰችው እና እንዴት ተለያየ ብዬ እኔም ገርሞኛል ከዛ ምንድን ነው ብዬ የህሊና ሱባኤ ከገባሁኝ ከሶስት ቀን በኋላ አንዲት ከገዳም የምትመጣ አውቶቢስ እዚህ የካባዶ ኮንዲሚኒየም ነው እንግዲህ የሚኖረው የካባዶ ኮንዲሚኒየም አካባቢ ከደብረ ብርሃን የመጣ አውቶቢስ እዚህ ገደራ ጋ ሰዎችን ሲያራግፍ ዝም ብዬ ኔ አካባቢ ነበር ወክ እያረኩ ነበር ና ከአውቶቢሱ ስትወርድ ጠዋፍ ምናምን እንትን ይዛ ነበረ እምነት ሻንጣ ምናምን ይዛ ነበረ ልክ ልትወርቅ ስትል ቆያ ሻንጣ ሸልቀበልሽ ብዬ አስቀመጥ ና አንተ ነበርክ ከደወል ክልኝ የምጠብቀኝ አለችኝ ው አደለሁም እኔ ኮያ ያለፍኩ ነበር እጅን ከትቼ ወክ እያረኩ ወደ ካራ እየወጣው ነበረ እኔ አደለሁም ዝም ብዬ ያለፍኩ ነው ሰት ጊዜ አይ ደውሎልኝ አንድ ልጅ ጠብቅሻ ለሎ ነበር አይ እኔ አለሁ ብዬ አለፍኳት እሻ ግዘኝ እዛ ድረስ አሻግረኛለችኝ እና ወደ ጣፉ አደባባይ አሻገር ኳት በቃ ያው ወክያርኩ ስለሆነ ነበር አሻገር እና ከየት ነበር የመጣሽው የት ነበር ሰግዚ ጻቃኔ ማርያም ሱዋ እጂ እንደዚህ አርጌ ሄደን ምናምን እናም ትለኛለች ኡ ደስ ይላል በጣም እያለችኝ እያወራን እየተነጋገረ ነው ምን ሄደው በእጇ ብዙ እምነት ይዛ ስለያዩሃት ያንን እምነት በቅሽ ትንሽ አካፊኛል አልኳት እና እ በጂያስኩትን እምነት ለሰዎች ላካፈል ነው ይሄ መጣሁት በጣም የሚገርም ነገር ገዛ ከገዳሙ ሙሶጣ አንዲት ልጅ አካፊ ምያት እዛ አካፊያት ወን በላይ ተቀምጠን ሰጥቻት እዛው በተቀመጥንበት ነው እንደ ዛር ነገር እንደ ነገር ነገር ያላትና ይህንን እምነት የሰጠችኝ ደግሞ ሌላ ትንሽ ልጅ ነች እዛ ጸበል ምትጠበቅ ልጅ ነች ብላ ይህንን ነገር ነገረችኝ በእርግጥ እምነት ብለን ያስቀመጥናቸው ብዙ የተቋጠሩ ነገሮች ቢኖሩም ግን ስሙ ራሱ እምነት ስለሆነ ካላመንን ስለማይፈውሰን ስጭኝና እኔ ጋ እምነት ጠንካራ ከሆነ አድነኝ ያላልኳት ምክንያቱም እምነት ይዤ ስለመጣሁኝ ብቻ በቤቴ በጥጭ ብረጨው ምን ብለው መጀመሪያ እኔ አመኝ ስረጨው ነው ወይም ደግሞ ስቀባው ነው የሚሆነው ብዬ ስላት እንደዛ ነው እንዲህ አለች አዎ በጣም ብዙ የተቋጠሩ ፌስታሎች ቤትሽ ቢኖሩም ወይም ደግሞ እምነት ከተለያየ ገዳም ብትሰበስብም እዚህ ቦታ ላይ ተአምር ይሰራል ሲባል ሰምተሽ አምነሽ ሄደሽ አዎ በቤቴም ለኔም ተአምር ይሰራልኛል ብለሽ አምነሽ ስታረጊው ነው የሚሆነው እስቲ ልሞክረው የዚህ ነገር እምነት አምጡልኝ የዚህ ደብር እምነት አምጡልኝ ስቲ አይደለም ልሞክረው ሳይሆን እግዚአብሔር ይረዳኛል ብለሽ ስታምኚ ጸልየሽ አማትበሽ እምነቱን ስትቀቢ መሆነ በጥብጠሽ ስትረጪ ነው የሚሆነው በግዕዙ ጸብር ይባላል ጭቃ ማለት ነው ፀብር ወይም ጭቃ ወይም ድሮ እምነት ሳይሆን የሚባለው እምነት ነበር የሚባለው እመት ከዛ በኋላ ያው ቋንቋ እምነት የሚለው ወደ እምነት ተቀየረ በእርግጥም ካላመንን የማይሆን ነገር ስለሆነ እምነት ሆኖ ቀረ ማለት ነው እያልኩ እያስረዳዋ እየሄድን እያለ ስልክ ተደወለልኝ አሁን ስልክ ሲደወል ሄለው አቤት እማልኩኝ የተደወለው ከቤት ነው ከቤት ነውና ልጄ ነች የደወለችው አቤት እማ ስላት ጊዜ አባዬ ስንሳ ነው ትልጅ ከዛ ወዲያውኑ እኔ ጆሬ ላይ ያው በብዛ ስለምትደውሉ ጆሬ ላይ አርጌ ማውራት በጣም እየከበደኝ እያመመኝ ስለነበረ ለአውድ አርጌው ነበር ማውራውና ከዛ ዞር ብላ የችኝ እያወራኝ ከልጅ ጋር እያወራኝ አጠገብ ያለች ልጅ ዞር ብላ የችኝ ምልስ አለች ከዛ ስልኩ ተዘጋ ስልኩን አውድች ከጨረስኩ በኋላ አባየ የተባልከው አለችኝ አልኳት በዚህ ዕድሜ ልጅ አለ አለችኝ አዎ ከአንድም ልጅ አለኝ እንዴ አለች ደነገጠች ከዛ ምናባልኳት ቆመ ብዬ ደነገጥኩኝ እንዴ ገና ልጅ ና ያኮ አለች ልጅ አለሁም ው ትልቅ ለመምሰል ጽሜን አሳደግኩ እንጂ እድሜ ከኋላኪ ሴን ያለው በጣም ትልቅ ነኝ አልኳትና አሳኳት ከዛ እንዲህ በጣም ይገርማል መጀመሪያ ማየ ስትል ይሄን የሚያክል ጎሮምሳ ከእናቱ ጋር ነው የሚኖረው ብዬ ነበረ ማየ ስትል እሱ እንኳን ያው በቤተ ክርስቲያን ሆንሽ ቦታ ብትሄጂ ከእኔ እድሜ በላይ ሆኖ ከእናትና ከአባታቸው ጋር የሚኖሩ ሰዎች አሉ በአይነ ጥላ ማደንዘዝም ሆነ በምንም በምንም ብቻ አርጅተውም ትልቅ መሆነው ከእናትና ከአባታቸው ጋር የሚኖሩ ሰዎች አሉ ግን በኋላ አባየ ስባል ደግሞ እንዴት በዚህ እድሜ ወለድ ብለሽ ሁለት ተቃራኒ ነገር ተናገርሽ ምንድን ነው አልኳት እኔ እንጃ ብቻ ሁለቱንም ሀሳብ አይምሮ ላይ መጣብኝ ግን ይገርማል በዚህ እድሜ መወለድ አለችኝ አዋይ እግዚአብሔር የተመሰገነ ይሁን በተለይ ከተፈወስኩ በኋላ የተወለዱት ልጆች እና ከመፈወሴ በፊት የነበረኝ ህይወት በጣም ይለያያል የመጀመሪያው ልጅ ስትወለድ እግዚአብሔር ጤርነት ይመለሰልኝ ሁለተኛዋ ልጅ ስትወለድ እግዚአብሔር መተዳደር ይ ሰጠኝ ከዛ በኋላ ደግሞ ሶስተኛዋ ስትወለድ ደግሞ እኔና እግዚአብሔር በምናውቀው ቤት ውስጥ የተስተካከለ በጣም ብዙ ነገር አለ ስለዚህ ልጆች በተለይ ሴት ልጆች በረከታቸውን ይዘው ነው የሚመጡት የየራሳቸውን መተዳደሪያ የየራሳቸውን ማደጊያ ገንዘባቸውን ይዘው ነው የሚመጡት ይባላል በእናቶች ልክ ነኝ ስላት አዎ እንደ የቤተክርስቲያን ሰው ትመስላለህ? ስታወራ አይ የቤተክርስቲያን ሰው የአለም ሰው ተብለን ተለየን እንጂ ዛሬ ሁላችንም ማተብ ያሰርን ሰዎች የእግዚአብሔርና የቤተክርስቲያን ሰዎች ነበር መሆን የነበረብን እያልኳት እያወራን ሄድን ከዛ በጣም ነው የማመሰግነው እምነቱን ቀባዋለሁ ምንድን ነው አላገባሽም እንዲ ያልኳት ምን ነው ለምን ጠየቀኝ ማለት ላል አለ እንዲ አይ በቀጥታ ስለ ልጆች መውለድ እና በዚህ እድሜው እንዴት ከእናቱ ጋር ይቀመጣል የሚሉት ሀሳቦች ወደ ምን ውስጥ እንደ ከተተኝ ሳስበው ነው ምናልባት ከጻቃኒ ማርያም ነው የመጣሽው እና ጻቃኒ ማርያም ደግሞ ጥንዶች ገዳም ትባላለች በወጣቶች ልቦና ውስጥ የወጣቶቹ አንደበት ላይ ጻቃኒ ማርያም ከሚባለው ጎን ለጎን ጥንዶች ገዳም ትባላለች ትዳር የምትሰጥናት ትዳር ትሰጣለች እኔም ድንግል ማርያምን ለምኝ ትዳር ያገኙትና ምናልባት እዛ የሄድሹ ከዛ አንጻር ሰት ጊዜ ደንግጣ ቆም ብላ ዞር ብላ የችኝ አዎ ልክ ነው በዚህ ጉዳይ ልጠይቅ ነው ሄድጉታል ልች አዎ አይዞች ተረጋጊ ያልኳ በቃ ወደ ዋውኪኝ ከንግግሮቿ ከቃላቶቿ ተረዳኋትና ማን የት ነው የምታገለግለው አገልጋይም ትመስላለህ አለችኝ እንዴት አልኳት በቃ ታቋዋል ገዳሙን ምን እንደሚባል እያንዳንዱ መንፈሳዊ እንቅስቃሴውን ተረድተኸዋል ያለች በሌ ማንኛውም ድንገት እየተገናኘ ነው ታክሲ ላሳፍርሽና ጸሎት አልገሽ ደሪ ስልክሽንም ስጭኝ አልኳት ስልኳን ሰጠችኝ ከዛ ማታ ወደ ቤት የመጣሁኝ እምነቱን ውሰድ ቀባው አለችኝ ይህች ልጅ ያይን የምትባሏ በህልም የመጣ እምነቱን ምሳይድና ቀባው የተቀበልከውን ከሆነ እምነት አለች ጠዋት ተነስቼ እንዴ ይሄ ገጠመኝ አይደለም ማለት ነው የሆነ ልጅ ደውሎል ነበር ያለችው ስሙንም ያላወቀችው ሰው ማን ነው ስትወርድ መጀመሪያ ሲያገኘችኝ እኔ ለምንድን ነው ስንወርድስ ስለጋብቻ አውራ ነው ስለምንድን ነው በኋላ ስልክ ለምን ተቀበልኳት ለምንስ ደነገጠች ልጅቷ በቃ ተከታተለ ብኝ ጥያቄ ስድስት ሰባት ጥያቄ በኋላ ወዲያሆኑ አጀንዳ ይን አድርጌ ያው እንደለመደብኝ ለእናንተ ለማቅረብ ሳይሆን ገጠመኞችን እጽፍ ስለነበረ በቁቱ አቀርቧለሁ ብዬ አላሰብኩም ገጠመኞቹን በሙሉ ና መዘገብኩት አንድ ቀን በመጽሐፍ የታተማል ብዬ ስለማስብ ማለት ነው ረዲ አሁን በመጽሐፍ የታተመ ነው ግማሹ መጽሐፍ በእናንተ እጅ ላይ ደርሳቸዋል ከዛ ይህንን መዘገብኩትና ወዲያውኑ ደወልኩኝ እናትየው ጋር ያው የእናትየው ስልክን ያለኝ ደወልኩኝ ልጁን አገናኙ ያልኳቸው አገናኙ ልምጣ ስለው ና አለኝ ሲሄድ ምን ያየው ልማለ ምንም አላየው ማለት ምን አልማዩ እኔ ምንም አላየው ማለት ምን ነገርኳቸው የገጠመኝ ነገር በእውነት ነገርኳቸው አላገባም ብሎ አስቸገረኝ በፍጹም ማየ በፍጹም እንደ ልጅቱ አለ ብሎ በቃ ተበሳጨ እንዴ ስነ ስርዓት አርግ እንጂ በቃ ጸጋ አይደለም ጸጋህ ነው ለማለት ራሱ ማግባትም አለማግባትም የሚወስነው እግዚአብሔር ነው እኔ እንድታገባ ሳይሆን ይህን ሀሳብ ያመጣሁት የእግዚአብሔር ፍቃድ መሆን አለመሆኑን እንድታውቅ ሱባኤ እንድትገባበት ነው ስልክ ቁጥሯን እሰጣሃለሁ ደውየ ስሟን ጠይቃታለሁ ስሟን አልተቀበልኳትም ስሟን ይዘህ ስልክ ቁጥሯን ይዘህ በዚህ አድራሻ የምትገኘዋ ልጅ የማናት የየትኛው ወንድ የጉድለቱ አጠንተ መሙያ ናት ብልህ ሱባኤ ይገባልኩት እሺ እዚ ሱባይን ይገባለሁ ግን ማግባት አልፈልግም እንዲህ ከእግዚአብሔር ፍቃድ ውጭ ልትሆን አትችልም አግብተው የፈቱም አሉ አግብተው የፈቱት ጸጋቸው ሳይሆን ያገቡ ናቸው አላገባም ብለው ገዳም የገቡም አሉ ደግሞ የመነኮሱ ሲመነኮሱ የእግዚአብሔርን ፍቃድ ሳይጠይቁ መነኮሱ ተመልሰው እንደገና ከመነኩሱበት የተመለሱአሉ ጸጋሽ አይደለም ሂጂ ሆድሽ ውስጥ የሚንጫጩ ልጆች አሉ ሆድሽ ውስጥ ሆድህ ውስጥ የሚንጫጩ ልጆች አሉ ፍሬ አለ ተመለስ ተብሎ ስንት የተመለሰ ሰው አለ ይህን ታስታውሳላችሁ እናንተም ውስጥ ይህን ከምታደምጡት ውስጥ የተባላችሁ ልትኖሩ ትችላላችሁ እኔም ተብያለሁ ነገር ያቸዋለሁ ከዚህ በፊት እጅግ በጣም ብዙ ሰዎች አለምን ከመጥላታቸው የተነሳ ወደ ገዳም መግባትና መመነን የሚፈልጉ በተለይ መመንኮስ የሚፈልጉ መመነን እንኳን ከባድ ነው መመንኮስ የሚፈልጉ እጅግ በጣም ብዙ ሰዎች አሉ ግን ጸጋቸው እንዳልሆነ የነገራቸዋል ጠቋር የሚባል መንፈስም ስለሚያመነኩስ የውሸት አመንኩሶ መልሶ በኃጢአትና በርኩሰት ቤተክርስቲያን ውስጥ ካሉት ወን አገልጋዮች ጋር በማጣላትና በማፋጀት ከደብር ደብር ከገዳም ገዳም ከተለያዩ ቤተክርስቲያን ቤተክርስቲያን እያቀያየረ አላስፈላጊ ነገሮችን እያሰራ ና በምእመናን ዘንድ እንድንገመት እያደረገ የምንቁስና ልብስ አስለብሶ የከተማ ኑሮ እንድንኖር እያደረገ የሚያበላሽ የጠቋር መንፈስ ባህሪም አለ ከዚህ ሁሉ አንጻር ነገርኩት እና ለምንድነው እንደ ልጅቷ መሆን አይፈቅድልኝ ለምሳሌ ጸልዩ ይመልስላቸዋሉ አንኳኩ ይከፈትላችኋል ጠይቁ ይሰጣቸዋል ብሎናል አለኝ አዋ አልኩት ታዲያ ኔ መመንኮስ እፈልጋለሁ ብዬ ብለምነው አያደርግልኝም አለኝ መመንኮስ እፈልጋለሁ ማለትና በመንኩስና ውስጥ ሆኖ እግዚአብሔር ከፈቀደልህ በኋላ ጸጋ ካገኘህ በኋላ ጸጋህን ስጠኝ ማለት ይለያያል ትዳር ከያስክ በኋላ ልጅ ስጠኝ ብሎ መለመንና ትዳር ለመያዝ መለመን ይለያያል ትዳር ለመያዝ መለመን ጸጋን መለየት ነው ካገቡ በኋላ ግን ልጅ ስጠኝ ብሎ መለመን ግን እግዚአብሔር ሆይ ባክህን በኃጢአቴ ምክንያት የሚሆን በቤተሰቦቼ እንዲሁም በዛር መንፈስ ምክንያት በሾተል ምክንያት ልጅ ማህፀኔ እንገልግሎታል ማህፀኔ ልጅ መያዝ አልቻለም እባክህን ልጅ ስጠኝ ብሎ እንደ አብርሃም እንደ ሳራ ለምሳሌ አብርሃም ማግባት ጸጋው ነበረ ግን ከሳራ ጋር ሳራ እድሜዋ 6 ዓመት እስኪሞላት አብርሃም ደግሞ ዘጠና ዓመት እስኪሞላ መቶ ዓመት እስኪሞላ ሳራም ዘጠና ዓመት እስኪሞላት ድረስ ልጅ አልነበራቸውም ይላል ብዙዎች እናቶች እና አባቶች ልጅ ሳይኖራቸው ካረጡ በኋላ ልጅ ወለዱም አሉ በዝክርና በተለያዩ ታቦታትን በማክበር ቅዱስ ሚካኤልንም በመጥራት የተለያዩ መላእክትን በመጥራት እባክህን ልጅ ሰጠን ብለው ልጅ ያገኙም አሉ አብዛኞቹ ቅዱሳን የስዕለት ልጆች ናቸው በስዕለት የተገኙ ናቸው ስለዚህ አንተ በስዕለት ልጅ ማግኘት አለብህ በስዕለት በምንቅስና ውስጥ ጸጋ ማግኘት አለብህ ግን እባክህን መመልኮስ እፈልጋለሁ ብለኸው ለምን ኣው ኣደለም ጸጋህ ከሆነ ብቻ ነው የሚያመለኩስ ይህን እመን አልኩት በማቴዎስ ወንጌል ላይ ያለውንም ኣብራርች የነገርኩት አንድ ሰው ጌታ ተኣመሲ ሰራይቶ እባክህን ጌታ ሆይ እንድከተልህ ርዳኝ ካንተ ጋር ልከተልህ አለው ተአምር ሲሰራ ብቻ ሳይሆን እንጀራ አበርክቶ ሲያበላ አይቶት ነበር ማቴዎስ ወንጌል ምዕራፍ ስምንት ላይ እንጀራ አበርክቶ ሲያበላ አይቶት። ጌታ ሆይ ከአንተ ጋር ልንቀሳቀስ ሲለው የልቡን ትርታየ ይላል ክርስቶስ የልቡን ትርታየበት እህል አበርክኬ ስላበላሁኝ ልከተልሃለኝ የአስቤዛውን ነገር እዚሁ በቃ ጨረስኩ ብሎ ነው እንግዲህ ሰውየው የአይሁድ እንትን ነው ምንደ የሚባሉት እነዚህ ረበናት ከሚባሉት መካከል ነው እና በኢየሱስ ክርስቶስ አምኗል በርግጥ በትምህርቱ ግን ብከተለው የሁዴ ነገር በቃ ተጠናቀቀ ሲበሉ በላለው ሲጠጡ ጠጣለው ከእሱ ጋር ሆኜ ጨረስኩ ብሎ አስቦ ነበረ ክርስቶስ የልቡን አውቆበት አይ እንኳን አይደለም ለእኛ ለቀበሮች ማደር ያላቸው ለሰው ልጅ ግን ማደር ያዋሻ የለውም የት ታድራለ ከኔ ጋር እኔ ቦታ የለኝ ቤት የለኝ ከኔ ጋር የት እንድትኖር አትችልም ብሎ ክርስቶስ ልከተልህ ሲለ መለሰው አይሆንም ጸጋህ አደለም መከተል ያ ማለት በኢየሱስ ማመንን ሳይሆን ኢየሱስ ክርስቶስ ያው በባህታውያን የሚመሰለው ያገቡ አሉ ያላገቡ አሉ ስለዚህ ክርስቶስ በባህታዊ ስለሚመሰል አይ እኔን ተከትለህ ከሐዋርያት ጋር መምጣት አይገባህም አለው ከዛ ተመለሰ በቃ ምእመን ነው የምትሆነው አንተ ማለቱ ነው ሌላኛው ደግሞ በዛው ምዕራፍ ላይ ሌላኛው ነብይ ደግሞ ከእሱ ጋር ማን ነው ሐዋርያ ደግሞ ደቀ መዝሙሩ ና ብሎ ክርስቶስ ሲጠራው ጌታ ሆይ ባክህን እናቴንና አባቴን ጦር የልምጣ ለእናትና ልንገራቸው ሄጄ ነግሬያቸው ልምጣ ሲለው ተዋቸው እነሱ ሙታናቸውን ይቅበሩ ሙታንን ተዋቸው አንተ ግን እናተከተለኝ አንዱን አትከተለኝ ብሎ አንዱን ተከተለኝ ብሎ በአንድ መራፍ ላይ ጽፎ አሳየን ማለት ነው ተመልከቱ ጸጋን ሲለይ እኮ አንተ ከኔ ጋር ባህታዊ ነው የምትሆነው አንተ ከኔ ጋራ ሳታገባ ነው የምትኖረው ጸጋህ ነው ያኛው ግን አትከተለኝ ደግሞ ጸጋህ አይደለም ሂድ አግብተህ ወልደህ ከብደህ ኑር ብሎ ጸጋን እየለየ ነው እግዚአብሔር ማለት ነው ስለዚህ ጸጋህን የዋቀ ብዬ ስነግረው ተረጋጋል ይበቃ ስክና አለ እና መጽሐፍ ቅዱስ ማንበብ አለብኝ ማለት ነው አለ አዎ አልኩት በስሜት የሚሆን ነገር የለም አለኝ አዎ አልኩት እናትየዋም ደስ አላቸው ወግ ማድረጉ ማየት ይፈልጋሉ የሚገድማቸው በዛው ሰፈር ውስጥ ተድሮ ቢወጣ ደስ ይላቸው ነበረ ከዛ በጣም የሚገርመው ተአምር ከዚህ በኋላ ነው እንግዲህ ድንግል ማርያም የሰራቸውን ተአምር ማለት ዋናው ገጠመኝ ተናገሬዋለሁ ግን አንዲት ተአምር ተፈጽራለች በዚህ ገጠመኝ ውስጥ በነገራችን ላይ ወደ ገጠር ሄዶ ተገርቶ ከመጣ በኋላ ያለው ህይወትና ገጠር ከመሄዱ በፊት ያለው ህይወት በሰፈር ውስጥ የሚታየውም ማንነቱ ለሰፈር ሰው በጣም ሊገርማቸው እጅግ በጣም የተፈጠረውን ተአምር ነግራቸዋሉ መጀመሪያ የተፈጠረውን ተአምር ሳይሆንም ነግራችሁ ወደ ተአምሩ የሚያደርሰንን ሀሳብ ነገራችሁ ልጁ ሱባኤ ገባ ሱባኤውን ከጨረሰ በኋላ ምን መልስ አገኘ አልኩት ምንም አላገኘው ማለ ድጋሚ በሚቀጥለው ሳምንት ሱባኤ ገባ ምን መልስ አገኘ ስለው አይ ምንም መልስ አልገኘው ግን ማላቃት ልጅ ደውላ ነበረ ደውላ የትምህርት ቤት ጓደኛ ያለች ኛ የትምህርት ቤት ጓደኛ ው እና ምንድን ነው ታዲያ ስለው ድሮ ነው የምንታዋወቀው እባክህን ላገኘ ይፈልጋለሁ የሆነ ናይት ክለብ አይቼ የነበረ ፓርቲ ውስጥ ላናገረህ ሞክሬ አብረ በጣም ብዙ ወንዶች ስለነበሩ ላናገር አልቻልኩም እና ላገኘው ይፈልጋለሁ አለችው እንግዲህ ተመልከቱ ይሄ ወጥመድ ምን ወጥመድ እንደሆነ አሁን ይሄ ልጅ አገኛት ሄድና አገኛት አልኩት አስጨርሳት አልኩት እንዲ የዚኛው መልስ አላገኝ እንዴት ሌላ ልጅ ግድ ማገኛት አልኩት ከዛ እኔ ማብረግን ግን አልኩት እሺ አለኝ ከዛ ሄድን ካገኛት በኋላ ቆየት ብያ ደቃ ሁለት ደቂቃ ሶስት ደቂቃ ቆየት ብዬ ተቀላቀልኳቸው ምክንያቱም ስታገኘው ማይነት ስሜት እንደምታሳይ ማየት ፈልግ ነበረ ይሄን ማድረግ የፈለግኩት ለምንድን ነው ጸጋህን እወቅ ልጅቷ ያንተ መሆና ለመሆናን ሱባኤ ግባ ካልኩት በኋላ በሱባኤ መልስ እንዳያገኝ የከለከለውና ሌላ ሴት ልጅ ያዘጋጀለት መንፈስ ይሆናል ብዬ ስለገመጥኩ ነው አውቆ ከዚች እግዚአብሔር ከፈቀደለት ሴት ርቆ ሌላ ሴት ሌላ መከራ ውስጥ ሌላ የማይሆን ትዳር ውስጥ ገብቶ ግብግብ በምታደረገውም ሴት ልትሆን ትችላለች ከትዳር በኋላ መከራውን የምታሳየው ቅንአት መንፈስ ያለባት ምትጨቀጭቀው እሱ ራሱ ደግሞ በሷ ላይ የሚያማግጥባት እርኩስ መንፈስ ያለባት ትዳራቸው ያልሰመረ የሚሆንበት የሚወልዱት ልጅ አካል ጉላተኛ ሆኑ አጉል የሚሆኑበት በጣም ከባድ የሆነ ህይወትም እንዲኖር የሚያደረገው መንፈስም ሊሆን ይችላል ሰይጣን ሲያዘጋጅ በነገራችን ላይ ከባድ ነው የሚሆነው እግዚአብሔርም ደግሞ ፈቅዶላቸው እግዚአብሔር መርጧቸው ደግሞ በእግዚአብሔር መስመር አላልፍ ሲሉ የሚወልዱት ልጅ የሚጎዳበት ጊዜ አለ በዚህ ጉዳይ ላይ ከባድ ገጠመኝ የገጠማት አንድ ትህታለች ሌላ ጊዜ የሚወጣ ነው እሱ ፈቅዶላቸውም ትዳራቸው የሚበራሽባቸዋሉ በመናፍስት አሰራር ግን ለአንድ አመትና ለሁለት ዓመት ያክል ታግሰው ጭቅጭቃቸውን እንደምንም ብለው ታግሰው ካለፉት እግዚአብሔር የፈቀደው ትዳር እንደሚሆን ያየሁበትም ገጠመኛለን እግዚአብሔር ያልፈቀደው ይመስላል ትዳሩን ስታዩት ግን ታግሰው እንደምንም ብለው ወይ ባል ወይ ሚስት ከሁለት አንዳቸው ታግሰው ያንን የመከራና የችግር የጭቅጭቅ ጊዜ በአንደኛው ውሃ በኩል እሳት አንደኛው እሳት ስትሆን አንደኛው ደግሞ ውሃ ሆኖ ወይም አንደኛው እሳት ሲሆን ሰ ደግሞ ውሃ ሆና ታግሰው ካለፉት እግዚአብሔር የፈቀደው ትዳር እንደሚሆንም ያየሁባቸውን ነገሮች አንድ ላይ አድርገ ያጣምሬ አንድ አምስት ስድስት ግጠመኞችን አቀርብላቸዋል በትዳር ህይወት ላይ እዚህ ጋር ግን ይሄ ልጅ የገጠመው ነገር ምንድን ነው ገና እንዳየችው ተጠመጠመችበት አቀፈችው ከንፈሩን ግጥም አርጋሳመችው ከዛ በኋላ ቁጭ አለ ደነገጠ ምንሆነሽ ነው ናምን አላት ሰው ፊት አፈረ ልጁ ራሱ ከዛ ሁኔታዋ ደስ ስላላማሪ ተቀላቀልኳት እጁን ይዛ ተዳብሷለች ማን ነው አለች ጓደኛ ነው አብረን የመጣ ነውና ተዋወቂ አላት ይከብዳል በጣም ይከብዳል አለች በቃ ቀጥታ ይከብዳል ያስጠላል እንደዚህ ተናገረችው ሌላ ምንም ነገር አልተናገረችው አይዞሽ አልኳት ከዛ ተዋወቅን ጨበጥኳት ከጨበጥኳት በኋላ ልጁን እንትን እንትናላለችውም እጁን ይዛ አላበሰችውም እኔ የተቀባሁት ቅባ ቅዱስ ነው የሚገርማችሁ ቅባ ቅዱስ ተቀብቻለሁ እጅን ያው ታቃላቸው የመምር ልጆች ቅባ ቅዱስ ምን ያህል ጥቅም እንዳለው ትረዳላቸው አለም ቅባ ቅዱስ ተቀብች እጅ ነው የጨበጥኳት ወዲያውኑ እጇን መሀል እጇን ማከክ ጀመረች ማርጃን ትፎክታለች ታካለች ታካለች ከዛ ተደነባበረባት አይኗ ተቀበዘበዘ ከዛ በድግ ብላ ወጣች በቃ ይሄ የተፈጠረው ነገር ብድግ ብላ ወጣ ሄደች ምንድን ነው አለኝ እኔ እንጂ አልኩት ምንድን የተፈጠረው አለኝ እኔ እንጂ አልኩት እኔ ገብቶኛ ልጅ እጇ ና ያለው ግን አልፈለግኩም ገና አልበሰለም ልጁ በመንፈሳ ህይወት ግን አልጠነከረም ከዛ ባትመጣ ይሻል ነበር አለኝ ለምን አልኩት እንጃ ብቻ የምትለው መስማት ፈልግ ነበር አይ ከዛ አይዞ አይዞ ብዬ እጁን ያዝ አደረጉት አይዞ ችግር የለውም ተረጋጋ ብዬ እጁን ያዝ ሳደርገው ምንጭቅ አደረገኝ ምን አልኩት አይዞ በቃ ችግር ተረጋጋ ብዬ እጁን ይዞ አስተናጋጅ ውሰት መጣ ሀሳባችን ትውት ታደረግን ለእኔ ሻይ አምጭልኝ አልኳት ለሱ ደግሞ እንትን ስፕራይት አምጭልኝ አላት ሻያችንና ስፕራይታችን እየጠጣን እያለ ተመልሳ መጣች ልጅቷ ይቅርታ ልጁ ላናገሩ ፈልግ የነበረ አንተ ራቅ ብለ ትቀመጥልን አለች ችግር የለውም ራቅ ብዬ ይቀመጥላቸኋለሁ ግን ተነሳሽ ለምን ሄድሽ ምን ችግር አለው መጀመሪያ ምኮ ሄድ ልትይን ነበር አልኳት እሺ ችግር የለውም በቃ ሌላ ጊዜ ደጉላለሁ እሺ ጌትዬ በቃ ምናም ብላ ጉንጩን ስማው ሄደች ከዛ ጉንጩን አሸት አደረገው ተመልሳ ተንደርድራ መጣ አንገቶ ስር ስማው ሄደች አንገቶ ስር ያለውን እጁን በጥርግ አድርገው እጁን አየው እስቲ ምንድን ነው ብዬ አንገቱን ዞር ብዬ ሳየው ምንም ነገር የለም እኳ አልኩት ከዛ እዛ ቦታ ላይ ዳበስ አደረግኩት ጉንጩንም ከንፈሩንም ቅባ ቅዱስ ከኪስ ያወጣሁኝና እጁን ቅብት ቅብት አደረግኩት ምንድን ነው ምን እየተደረገ ነው አለ አይ ቅባ ቅዱስ ነው የቀባው አልኩት ለምን ችግሩ ደነገጠ ግራ ቀኝ ተመለከተ አይ በጣም የተንቀሸቀሸች ሴት ስታጋጥምህ ራስህን በእንደዚህ አይነት ነገር የምታብቀው በጣም ቅዥ ቅዥ ብላለች ልጅቷ አንደኛ ነገር ድሮ ነው የምታቅህ አግኝታ አታጠቅም በመሀል የአስር አመትም የስንት አመትም ልዩነት ኖሮ እንደዚህ ላገኘህ ማለት በጣም ከባድ ነው ይሄ ተልእኮ ይመስላል ደግሞም ተልእኮ ከሱ አይደለም አንተ ውስጥ ካለው ነው ተልእኮ አልኩት ምንድነው አልገባኝም ማለት ቁጭ አርጌ በደንብ አርጌ አስረዳሁት ይወልህ አንተ ልጅቷ የአንተ ትሁን አትሁን ሱ ባይ እያያስክን ያለው በመሀል ደግሞ ሰይጣን እንዲህ ያን ነገር እያመጣ ነው ምናም ብዬ እየነገርኩት ከዚህ በፊት ነግሬያቸዋለሁ በጠርሙስ በቢራ ነው በስፕራይት ጠርሙስ ተመትቻለሁ ብዬ ነግሬያቸዋለሁ ልክ እንደዛ ሄድጅ ጠርሙሱን ብድጋ ጓና ቴና መታኝ በቃ ከዛ ወደግኩኝ ራሴን አላቅም ራሴን አላቅም አስተናጋጆቹ ጎትተው ወስደው ነው ትን ውሃ ያፈሰሱብኝ ልጁ ተነስቶ ሄዷል እኔ በወቅቱ ጭንቅላቴን በጣም አሞኝ ስለነበረ በዛው ባለሁበት ቦታ ላይ ቢያንስ ለሁለት ሰዓት ያክል ራሴን ከማረጋጋ ካፌው ደግሞ አጋጣሚ ሶፋ ያላቸው ካፌዎች ናቸው አንዳንድ ካፌዎች ወንበር አላቸው ሶፋም አላቸውና ሶፋ ላይ እንድቀመጥ ዘር ጠጣርገ ነበር ያስቀመጡኝ እዛው ቁጭ ባልኩበት ሁለት ሰዓት ያክል ተረጋጋሁኝ ቁጭ አልኩኝ ደወልኩለት ወደ ቤት ገባ አልኩት አዎ ወደ ቤት ገብቻለሁ አብረን ነበርን እኮ ለምን ሄድ ካልኩት ግን እንጃ ራሴን ታክሲ ውስጥ ያገኘውታል እሺ ተመልሰ ብትመጣ ስዛው ካፌ ስለው እንዴ እኔ በጣም ሩቅ ቦታ ያለሁት የት ስለ አውቶቢስ ተራ ያለሁት እንዲ አውቶቢስ ተራ ምን ታረጋለ አልኩት በጣም ደነገጥኩኝ እና አስተናጋጇ ከማን ጋር የምታወረው አለች ከመታኝ ልጅ ጋልኩት እንደዚህ የት ደረስክ በምትለዋል አዎ እኮ ነው ብያልኩ ሳወራ ስልኩን ሳልዘጋ ነው ማወራው ልጁን እያዋራሁት ከዛ ማን የታመመው አለኝ አይ ፈንክተኸኝ እኮ ነው የድከው በስፕራይት ጠርሙዝ እኮ ፈንክተኸኝ የድከው አሁን እኮ እዛ ካፌን ያለውት ሰዎች እያስታመሙኝ ነው ስለው እንዴት ስፉ ምንድነ ምታወረው ምናም ብሎ ተንድርድሮ በኮንትራት በራይድ ታክሲ መጣ በራይድ ታክሲ ከዛ ሲ እውነትም እዛውን ያለውት ጭንቅላቴን በበረዶ እያሸኝ ምናምን ነው የመጣው ምንድነ እሱ ተስፏልኛ አይ በቃ ከዚህ በፊትም እንደዚህ ገጥሞኝ ነበረ ና አልገባህም አላወቅም በቃ አንተ ጋሁን ያልተጋለጠ መንፈስ አለ እና እየተበሳጨብኝ እየተናደደብኝ ነው የምታወራውን ድምፅ ደግሞ ለየት ያለ ድምጽ ነው አንዳንድ ጊዜ እንደ ባለዛሮች እንደሚያጓራ ድምጽ ይወጣል እና ልጅቷ ልጅቷ ላይ ያለው መንፈስ ነው ተበሳጭቶ መቶ የሄደው እኔን አልወደደኝም ቅባ ቅዱስ እጅህን ቀብቼ ነበረ አንገትህንም ዳበስኩ ከንፈርህን ዳበስኩ እና ዛሬ ተአምር የተፈጠረው ብዬ ስነግረው በነገራችን ላይ ነግራቸው የፈለግኩት ተአምር አይደለም ቀጥሎ ነው ይሄ እንደ ተአምር ማለው ምን እንደ ክስተት እንደ ገጠመኝ ነው ማወረው እና ተያይዘን ወደ ቤት ሄድን እናትየው ይህን ስንነግራቸው እንዲህ ልጅን እኔን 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 ልጅን እኔን ምናም ብለው ቁጭ አሉ ከዛ ቅቤ አመጡና አናቴ አናት ለ ቆጭ እኔ ቅቤ አልወደም የሚገርማችሁ ቅቤ በጣም ነው ምጠላው ቤት ውስጥ ራሱ ልጆች ቅቤ ሲቀቡ እኔ ጠዋት ወጥቼ ማታ ለመመለሰው ተጣጥበው ልብሳቸውን ቀይረው ብለው ካላገኘቸው ቅቤ በጣም ነው የሚያስጠላኝ በእርግጥ ጥቅም አለው በጣም ነው ደስ የሚለው ጥቅሙ ማለት ነው አይምሮ ውስጥ ያለውን ቪስኮሲቲ ወይም አይምሮችን እንደፈለገ እንዲፍታታ ያደርገዋል እና ቅቤ በጣም ጥቅም አለው የእናቶቻችን ምርጥ ሎሽን ነው እና ቅቤ አምጥተው ጭንቅላቴ ላይ ሲያስቀምጡብኝ እንዴት እንደደነገጥኩኝ ቅፍፍ ሲለኛ አይተው ምን ነው ልጅ ያሉኝ እኔ ቅቤ ስለማልወድ ነው ስላቸው በቃ ግድ ለም ዛሬ ትቀባለህ ቴ ለልጅ ብለህ ምናምን እያሉ እየቀለዱ ሴትያ እያወራን የተጫወትን እዛ ዋልኩኝ ጓደኛ ጋድር ያለው ብየተናገርኩ ለቤተሰቦቼ ከዛ ለሊተነስቺ ራሴን በሙቋ ታጠብኩኝ ራሴን ታጥቤ ከተኛው በኋላ ከእንቅልፌ ቀሰቀሰኝ ከእንቅልፌ ቀስቅሶኝ በህልሜ ሊል ይመጣቻለኝ ማናት ሊል አልኩት? ትናንትና ቀን ያገኘናት ልጅ ያስመታች ምን አለች አልኩት በቃ ምንም ዝም መታ እዛ እኔ ሲጋራ እያጨስኩኝ የምቀመጥበት ሜዳ አለ እዛ ሜዳ ላይ መታ ከፊት ለፊት ቁጭ ብላ አብራኝ ሲጋራ ስታጨስ ነበረ ነው አይደል አልኩት በቃ ሊሊ ማለት አይነ ጥላ አልኩት በነገራችን ላይ ሊሊ በሚል ስም መምህር ያስተማሩትን ትምህርት አዳምጡት እሺ ሊሊ ሀገርንት ስም ነው ለምን ሊሊ እንደተባለን ያላቅም ሊሊ በሚል ስም ያጠራቀምኩት እንትን አለ ከምን እንደመጣ ለምን ፈረንጆች ሊሊ የሚለውን ስም እንደሚጠቀሙት መምህርም ሊሊት የምትባል መንፈስ እንዳለች ተናግረዋል እኔም ሊሊት የምትባል መንፈስ እንዳለች ያውቃለው ሊሊ የሚለውን ስም በልማድ ወደዚህ እኛ ጋር መጣ እንጂ በተቃራኒ ሞሚናት ማለት እንደሆነ ተረድቻል ደርሽበታለሁ አየ ሞሚናት የምትባል ዛራለች እና ቺ አዩሞ ሞሚና ወይም ማዩሞ ሞሚና ተምትባለው ዛር ሌላ ስማዊ በውጭ ስማ ሊሊ ነው እና ሊሊ ስማቹ ሊሊ የሆናችሁ ሰዎች እንግዲህ ወደ ሌላ ቀይሩት ሊሊ መንፈስ ስላለች ነው ይሄን ሌላ ጊዜ እንመጣበታለን እና ሊሊ ነው ስማልኩት አዋለኝ ምንድነው ይወታ ስለው እንደ የሪሊጂቱ በጣም ከስቃጃን በትምህርት ቤት ውስጥ ራሱ በጣም ብዙ ሴቶችን እንትን ናት በቃ ከባድ ነበረች ልጅቷ ምናም ብሎ ነገረኝ በቃ ገባኝ የሌዝቢያን መንፈስ እንዳለባት እሱ ላይ ግብረሰዱ መንፈስ እሷ ላይ የሌዝቢያን መንፈስ ተመልከቱ እሷ ላይ ወንድ ዛር ጥላን ያለው እሱ ደጋ ደግሞ ሴት ዛር አይነጥላንች ያለችው በህልም መጣች በቃ አንተ ውስጥ ያለችው አይነጥላንች እዛች ልጅ ጋር ሄዳ አድራ የመጣችብህ ስለው አዎ ድሮ ኮን የትንሽ ቀርባት ነበረ ለፍቅር ጠይቂያት አስቃብኛለች በሴቶች መካከል ተስቆብኛለህ አንተ እኔ አንተን ላገባ አንተን ጓደኛ አድርጌ ሊይዝ አንተ ፍቅረኛ ልትሆን ምናም ብላ ሴቶች በጣም ተሰብስበው ስቀውብኛል አለ በጣም ነው እና በጣም አፈርኩኝ ደነገጥኩኝ በቃ እንዴት እንደዚህ ይሆናል ብዬ ከዛ በኋላ ወጥቼ የወንዶች ትምህርት ቤት የገባውታል እንግዲህ ይሄ ሁሉ የሆነው የሰባተኛ ፍል ነው ምናም ተማሪ የሆኑ ነው በዛ እድሜ እንግዲህ ሀብታም ልጆች ብዙ ጊዜ ያለ እድሜያቸው ስለሆኑ ብዙ ነገር የሚያስቡት በዛ ህይወት ውስጥ ሆኖ ሲሳቅበት እማ የትምህርት ቤት ቀይር ይላታል ወጥቶ ለመጨረሻ ጊዜ የወንዶች ትምህርት ቤት ገባ ማለት ነው ከዛ በኋላ ነው እንግዲህ ልጅቷ በልብ ውስጥ የቀረችው በሁለት አይነት መንገድ ያፈቅራታልም ከዛ በኋላ በቃ እሷን ላለማየት ብሎ ትምህርት ቤት ቀየረ አሁን ሱባኤ በሚይዝበት ሰዓት እሱ ልብ ውስጥ ያለችው አይነ ጥላ በልብ ውስጥ የተመዘገበችዋን ያችን ሴት ጋር ሄዳ ቀሰቀሰቻት አስቡ እንግዲህ የሆነው እንደዛ ነው የሆነው ምክንያቱም በፍጹም ብችልች ልታፈቅረውም ልትወደው ማትችልም ከስንት አመት በኋላ እንግዲህ ዘጠኝ ዓመት አስር ዓመት ይሆነዋል ሄዳ አይነ ጥለዋ ይዛች ሴት ጋር ተቀመጠች ልቧ ላይ አንቀሸቀሸቻት ልክ እንደ መስተፋቅር ነው ያደረገቻት በቃ ያልተከፈለበት መስተፋቅር ማለት ነው መተት ሁለት ጊዜ ነው የሚገባው አንደኛ በቡዳ መልክ ይገባል ሁለተኛ በመተት መልክ ይገባል ብያቸዋለሁ አንደኛ ሳይከፈለው ሁለተኛ ተከፍሎት ማለት ነው ዞሮ ዞሮ ይሄ መንፈስ ይቼ አይነ ጥለዋ ሄዳ ከወንዱ ላይ ተነስታ ከባለ ታሪካሽን ላይ ተነስታ ሄዳ እዛ ልጅ ላይ ሴት ላይ ተቀመጠችው ከዛ ተንቀርቂ ዛመታ ነው እንግዲህ ደውላለት ስልኩ ኬት እንደመጣ ራሱ አይታወቅም እንዴት እንዳገኘችው ራሱ አይታወቅም ግን በእርግጥ በትክክል ደግሞ ናይት ክለብ ደግሞ አይታው ነበረ የእውነት እዛው ናይት ክለብ ነበረ ይሄ ከዚህ በፊት ማለት ነው ከወንዶች ከወንዶች ጋር የነበረው እዛ ናይት ክለብ ውስጥ ደግሞ ግብረ ሰዶሞች የሚሰባሰቡበት ናይት ክለብ ነው እንዴት ልትሄድ ቻለች ይች እዛ ናይት ክለብ እንዴት ልትመጣ ቻለች ወይ ምናልባት አስተናጋጅ የዛ የናይት ክለቡ አስተናጋጅ ሆና ሊሆን ይችላል እንጂ በፍጹም ሊሆን አይችልም ወንዶች ብቻ የሚገኙበት ናይት ክለብ ነው አለኝ ሲነግረኝ ከዛ በጣም በሚገርም ሁኔታ ልጁ በቃ መስገድ መጸለይ ጀመረ ቅባ ቅዱስ እጁን እየተቀባ ነው የሚወጣው በህልሙ ያያትን ሴት ልጅ በተደጋጋሚ በአንድ ሳምንት ውስጥ ሶስት ጊዜ ነው አራት ጊዜ ያያት ሲጋራ ስታጫስ ነው የሚያያት ጫስ ስትቅብ ነው የሚያያት መጣት ስጠጣ ሰውነቷን ስትነካካ ምናምን ያታል ያ ምንድን ነው ልጁን ወደ ስሜት ወደ ፍትወት ለማምጣት ሌላ ነገሮች ለመክሰት ነው መልሶ እንዲደውላት ለማድረግ ነው እና ሊደውላት ሁለት ጊዜ ሞክሮ ነበረ በፍጹም እንዳታረገው ብዬ እየደወለልኝ ይነግርኛል እንዳታረገው ፕሊስ በቃ እናትን የምትወዳቸው ከሆነ ወግ ማድረግን ማየት የምትፈልግ ከሆነ እች ልጅ እንዳታገኛት እች ልጅ የቀሰቀሰቻት አይነጥላነች ብዬ ነገርኩት ከዛ በመጨረሻው ማን ቢደውል ጥሩ ነው እኔ ጋ ይችኛ ልጅ ደወለች ጣፎ ጋ ያገኘዋት ወይም ደግሞ ከገዳም ስትመጣ ያገኘዋት ልጅ እኔ ደወለች አቤት አልኳት እባክህን እንዳንተ አይነት ትዳር መያዝ እፈልጋለሁ አለችኝ እንዴ የእኔ ትዳር እንዴት አይነት ነው አልኳት በቃ መንፈሳዊ ሆኜ አግብቼ መውለድ ፈልጋሉ የኔ ትዳር የአንተ ትዳር ይሄ ነው አለች ይህማ የኔ ትዳር የማንኛውም ሰው ትዳር እኮ ነው አልኳት መንፈሳዊ ሰመሆን ያው መንፈሳዊ ነሽ ማግባትና መውደድ ደግሞ እግዚአብሔር ነው የሚሰጥሽ እና በሱ ምን ብሎ መለሰልሽ አልኳት በቃ እኔ አንተ ጋር እንድደውል ነው የታዘዝኩት በቃ ዝም ብሎ ውስጤ ደዊለት መንፈሳዊ ሰው ስለሆነ ቢያንስ እንኳን ከሚያውቃቸው ወንድሞች መካከል አንድ ሰው ይኖራል ብዬ አስቤ ነው አለችኝ እርግጠኛ ነሽ አልኳት እና እኔ ከማቃቸው ወንድሞች መካከል ባገናኝሽ ታገቢያለሽ አልኳት አዎ ያው አጥንቼ አገባለሁ አለችኝ ለምን አጥንቼ ያልሽ አልኳት አጥንቼ ያልኩት ለምንድን ነው እንደኔ አይነት ሰው ካልሆነ ሊጎዳኝ ይችላል ብዬ ስላሰብኩ ነው አለች ነሽ ማጥናት የተፈቀደለት ለማን ነው ለስጋ ደግሞ ለተቀበለ ሰው ነው ሰባት ጊዜ ወይኔ አዎ በጣም ደነገጥኩ ኔ ራሴ ስጋው ወደሙ የምትቀበል ልጅናት ልጅቷ እና ስጋው ደግሞ የተቀበሉ ሴቶችም ሆነ ወንዶች ለትዳር የሚያጫቸውን ወንዶች በእነሱ መስመር ያለፉ መሆን ስላለባቸው እንዲያጠኑና እንዲፈትኑ ተፈቅዶላቸዋል ብዬነገርኳት ዋው ደስ ይላል በጣም አመሰግናለሁ አለች ከዛ አድራሻ ሰጥሻለሁ መፈተን ትችያለሽ አልኳት ይገርማችኋል በዚህ በሁለቱ ግንኙነት መካከል ላይ አንድ የሆነ ስራ ሰርቻለሁ ግን የሰራውት ስራ እግዚአብሔር ይፍቀደው አይፍቀደው ኮሜንት ታደርጉኛላችሁ ምክንያቱም የመሰለኝን ስላደረግኩ ነው ይሆናል በጎ ነገር ነው ብዬ ስላሰብኩ ነው ለምንድነው ትክክለኛ የእግዚአብሔር ፍቃድ ነው ብያሰብኩት ሁለቱም በእኔ ህይወት ውስጥ ትዳር የሚፈልጉ ናቸው ይህች የአይን የምትባለዋም አድራሿም የጠፋብኝ ወይ አጠቃላይ ድምፁ አይጠፋብኝ ሴት ከነገረችኝ አንጻር እሱም ከነገረኝ አንጻር ከምናስባቸው አንጻሮች ይሄ ነገር መጣመር ያለበት ትዳር ነው ብዬ ስላሰብኩኝ ነው ይሄን ነገር ያደረግኩት እግዚአብሔር የፈቀደው ነገር ነው ብዬ ስላሰብኩ ነው እና አድራሻ ሰጠዋት ይሄን ልጅ መፈተን አለብሽ እና በዚህ ጉዳይ ውስጥ ፈትነሽ ደስ ያለሽ ነገር ማለት አልኳት ከዛ ልጁ ጋር ወዲያውኑ ደወልኩለት እሷን ከነገርኳት በኋላ በጣም ደስ ብላት ነው ስልኩን እየተቀበለችኝ ፕሮግራም ጋበዝኳት ጉባኤ ጋበዝኳት እኛ የምሽት የበገና ምሽት ነበረ በሰንበት ትምህርት ቤታችን ውስጥ እዛ ፕሮግራም ላይ ጋብዣት መጠች ልጁን ደግሞ ጋበዝኩት ስጋብዘው ግን ከኔ ጋር አብሮ ነው የመጣው እና ከኔ ጋር አብሮ ሲመጣ እሷ ቤተ ክርስቲያን ግቢ ውስጥ ሆና ትደውላለች እኔ ስልኳን አውቀዋለሁ ስትደውል ዞር ብዬ ሳይ የእሷ ስልክ ነው ሄሎ አቤት ይላታል እኔ ሳቄ የመጣብኝ ደነገጥኩ እንግዲህ ሊቀ መላክ አጠገቤ ነው ፊት ለፊት ነው ያለው ማለት ያ ቅዱስ ሚካኤል ቤተክርስቲያን ውስጥ ነው ያለ ነው የካ ማለት ነው አቤት ማልበል ሲል ሰላም ነህ አለችው እግዚአብሔር ይመስገን ምን አየት ነገር ነው ብላ ዘጋችሁ ድምፃ በደንብ ነው የሚሰማው ከዛ በእርግጥስ ምን ልትለው ነበር የደወለችው እኔ እኮ ደዊይለት ነው ማን ነው ሳይሆን ያልኳት ፈትኝን ያልኳት ቀጥታን የደወለችው ልጅቷ እና ገረመኝ ከዛ ተነስቼ መጣ አንድ ጊዜ ብዬው ተነስቼ ሄጄ ገብቼ ስል እሷ ጋር ሳናገራት እንግዲህ ፕሮግራሙ እስከሚጀመር አዳራሹ እስከሚሞላ ድረስ ፕሮግራሙ እስከሚጀመር ሴቶቹ ራቅራቅ ብሎ ይቀመጣሉ እና ከርቀት ሳያት ስልኳን ትጎረጉራለች በቃ እየደወለች እንደሆነ ገባኝ ከዛ ሄድኩኝና አንቺ አለሽ የምትደውይለት ሌላ ሴት ጋር ደውለሽ ነው የምታናግር አልኳት እንዲህ ምንእንዴት ምን እያርኩ እንደሆነ እንዴት ታወቃለች አይ ስልክ ቁጥሩን ስልክሽ ላይ ስላየት ነው ደውለሽለታል እንደ ሁልሽ ኮፊ ላይ ሲታይኛ ሳት አለችና አለች አጠገባ ሄጄ ተቀምጭ ነው እንግዲህ እንደዚህ አልኳት ከዛ አሁ እኔ እኮ የደወልኩ እኮ በቃ ዝም ብዬ ድምፁን ለመስማት ፈልግ ነዋል እ እና ጉጉ ነገር ናት አይን ትመስላለች ግን ደግሞ ተውሎ ለማወቅ የሚጓጉ ሴቶች አሉ አለ ተውሎ አንድ ነገር ለመስማት የሚጓጉ እንዴ የደጎልሹ ወንድ ነው ወይ ሴት ነው ለማለት ነው ለማወቅ ነው እንዴ ስላት ጊዜ ሳቀች ከዛ ተነስች ሄጂ ሚካኤል ተሳልሜ ልምጣ አልተሳለምኩም ብላይ ተነስታ ወታ ሄላ ተሳለመች ተሳልማ ስትመለስ እኔ ከልጅ ጎን ተቀምጫለሁ እዛ ታች መስ ውጪ ዛፋ ጠገብ ማለት ነው ተቀምጫለሁ ተአምሮ እንግዲህ ይሄ ነው እዚህ ጋር ነው እግዚአብሔር ስራ እየሰራ ያለ ወንድሞቼ ቤተሰቦች ቤቶቼ ማለት ነው አሁን ልጁ ማለት ነው አረ ልጅቷ ደውል የሆነች ልጅ ደውላ እንደዚህ እንደዚህ እያለች ነው አለኝ አረ ላልኩት ማናት ያቺ ልጅ ነች ስለ ጊዜ አይደለችም አለኝ ስልኳን ሰጠኝ እስቲ ያልኩት ከዛ ስልኳን ሰጠኝ ልክ ስልኳን የተቀበልኩ እንዲመስለው ማለት ነው በዛ ቦታ ላይ ከዛ አየሁትና እርግጠኛ ከሆንኩ በኋላ የእሷ ስልክ መሆኑ እርግጠኛ ከሆንኩ በኋላ እኔም ብልህ እግዚአብሔር ካንዲት መንፈሳዊ ሴት ጋር ቢያገናኝ ስ አልኩት ደስ ይለኛላለኝ ወዲያው ነው በምን ትቀበለዋለ ኩት እንዲ በደስታ ቀበለዋለሁ አሁንማ ከነገር ከኝ በኋላ ኩ ጸጋ የትኛው እንደሆነ ለማወቅ ግዴታ እግዚአብሔር መጠየቅ አለብኝ እሱን ደግሞ አግባ ነው የተባልኩት አገባለሁ አለኝ ማነው አግባ ያለ አልኩት ያይኔ ነቻ ያይኔ አደለችም እግዚአብሔር ነው አግባ የሚልህ እግዚአብሔር በተለያዩ ሰዎች ላይ አድሮ አግባ ይልሃል ወይ አታግባ ይልሃል እያልኩት ልጅቷ ተሳልማ መታ ጠቅቤ ቆጭ እንግዲህ ይሄ የእኔ ዘዴ ነው ነው የምላቸኋል የሚመስለው እኔ እኔ በምዘይደው ዘዴ ውስጥ ግን እግዚአብሔር እየሰራ እንደሆነ እንድታውቁ ነው ከዛ እኔና ወሪያችን እንድንቀጥል ይፈልጋል ልጁ ልጅቷን አላወቃት ማጠገቤ መታ ስትቀመጥ ከዛ ይሄ እግዚአብሔር ፍቃድ እኮ ነው እንዲ እግዚአብሔር ፈቅዷል በቃ ከፈቀደ ልክ ነው አው እንዳልከው ልክ ነው እግዚአብሔር ፈቅዷል አው ግን ያው በሷ በኩሉ አድሮ ስለፈቀደልኝ እኮ ነው ይለኛል ከዛ እኔ ዘም አልኩ ምክንያቱም እንድዬ ልቀጥ ልጅ ታጠገቤ መታ ቆጭላለች ከዛ ልደውለት ደግሜ አለች ቋያት ደዊለት አኩ ያጠገበኩ ግራ ገባኝ ከዛ በሁለት ማካከሎኜ ለአበላብ በንኩኝ በ ላበላ ምክንያቱም ምንድን ነው እንዴት አርጊ ላገናኛቸው እንደምችል ሳላስብበት ነው ነገሩ እየተገጣጠምብኝ ያሉ ምንም ዘዴ ሳልዘይድ ስለዚህ የተወሰነ ጊዜ ማሰብ ፈለግኩኝ ከዛ እንዴት ዞር አያት ልጅቷ ስታዋራኝ አይቶ እንዴ ተቀጠል እንዲ ሲለኝ አዎ ጉባኤ እዚህ ውስጥ ፕሮግራም ትካፈል የመጣቸው አልኩት ከዛ እሺ አሪግና ዝማል ያው ሁለታችን እሱም በዛ እሷም በዚህ ሆነው ሲያዋሩኝ ጊዜ እኔ መሃል ላይ ጻጥ ብ ቀናብ ያና ወደ በጉል በቤቶቹ ማከል ጉልላቱ ይተኛል የቤተ ክርስቲያን ጉልላት ሊቀ መላክ እኔ የማውቀው ነገር የለም ካፌ የሚወጣው ቃል ወይ የሚያራርቃቸው ወይ የሚያቀራርባቸው ሊሆን ይችላል ግን እኔ የማውቀው ነገር የለም አንተ ስራ አንስራ በእኛ እንደበት ላይ ሆነ ምናልባት በእኔ አንደበት ላይ ሆነ ሰርተ ስራን እነሱ ከተቀራረቡ በዚሁ ቤተክርስቲያን ይጋባሉ ፍላጎቴ ይሄ ነው ያንተ ፈቃድ ደግሞ ይሁን ብዬ እንደማዘዝም ማዘዝም ይሄ በቃ እንደሚከናወን እርግጠኛ የመሆን ነገር ምክንያቱም ሁለቱን ግር ቀይ ቆጭ ብለዋል ይሄ የመንፈስ ቅዱስ ነው ብላቸው አታስቡ መቼም ይሄ እኔ አልቀጠርኳቸውም አብረ እንዲገናኙ ሁለቱን ለማገናኘት ብያለም የቀጠርኳቸው ልጁን ይዞ የመጣሁት ጉባኤ እንዲካፈል ነው እሷም ደግሞ ጉባኤ እንድትካፈል ነው ያመጣኋቸው እንጂ ላገናኛቸው ብያር ለም ያመጣኋቸው ከዛ ሊቀ መልክ ምን አይነት ስራ ሰራ መሰላችሁ አንድ ሰንበት ተማሪ መምህር ፈልጌ ነበር አለኝ አቤት ስለው የራሳችን ጉዳይ አዋራንና ተመልሽ ወደ እነሱ ስመጣ እያወሩ ነው እግዚአብሔር እግዚአብሔር እግዚብሔር ነው ብላችሁ ድንግጥ ያልኩት በቃ ከው ያልኩ ሰውነት ውርር አረገኝ ምን ይሁን የሚያወሩት ብዬ ሄጄ በደረጃው በኩል ወጥቼ ከታች ድምጻቸውን ለመስማት ሞክርኩኝ ከስር እነሱ ከደረጃው ስር ነው የተቀመጡት እኔ ከደረጃው ላይ ወጣሁኝና የበገና ምሽት ፕሮግራም አላቸው በገና ይደረድራሉ መሰለኝ ምናምን ይባባላሉ አዎ አዎ አይ እኔም እኮ ጋብዘኝ ነው የመጣሁት ተጋብዘች ነው የመጣሽ መምር ጋብዘኝ ነው የመጣሁት ትላለች ያው መምር መሆኔ ነገር ያት ዞሮ ዞሮ ከዛ ከዛ አይ ደስ ይላል በጣም ሰንበት ተማሪዎቹም ወርወር እያሉ ነው ፕሮግራማቸውን አይተን እንወጣለን የሚባባላሉ ይሄ አላ አይደለ ጎን ለጎን ሲሆኑ እንዲያውም ለወሪያቸው ምልክት የሆነው ምንድነው በገና ይዞ ባጠገባቸው አይቶ ነው እሱ ወይኔ ይሄ ነገር ትልቅ ነው በጣም ደስ ይላል ክራር ክራር ነው ምንድነው ሲት ያራ በገና ነው ትለዋለች እሷ አታቀም እንዴት ትለዋለች በኋላ ነው ይነገረኝ እንግዲህ እና ልጁ አያቅም በገና ምን እንደሆነ አያቅም ያው እንግዲህ ያስተዳደግም ሊሆን ይችላል በነገራችን ላይ ትክራሩ ምን ያክላል ሲል ረ ክራር አለም በገና ነው እንዴት አታቅም ትለዋለች ከዛ በዚህ የተነሳ ነው ያወሩት ከዛ በገና ምሽት ነው ዛሬ ፕሮግራማቸውን አይተንላቸው እንሄዳለን ማም ተባብሎ ሲሉ እፉ ብዬ በርድ አልኩኝ ደስ አለኝ ከዛ ፕሮግራሙ ካለቀ በኋላ መምር ዝንሄድ ነው ሲለኝ እሺ ያልኩት ከዛ መኪና ያው መኪና አለው በነገራችን ላይ ልጁ ማለት ነው መኪና ውስጥ ስንገባል እና የንሸኝሽ ማምን ይላታል ልጅቷን እሺ አለችና ገባች የት ነው ቤት ይሻላት እኔ ቤቴ ወደ ነው ካራ ወደ ጣፎ ጋሪ ተራ ምናምን አላል ጀርባ በዛ ነው ቤቷ እኔ ጋብዣት ነው የመጣችው እና እኔ ቤቴ ወደዛ ስለሆነ ልጁ ደግሞ አጋጣሚ ሆነ ቤቱ በሌላ መስመር ነው ከዛ በቃ ሁለታችሁን በዛ መስመር ከሆናችሁ ልሸኛችሁ ልና እያወራን እየሄድን እያለ መምር ልደውል እንደ ይለኛል ቆያት ደውል ለዋለሁ ወይኔ ከዛ ልጅቷም እንደጉል ትለኛለች እዛ ሆና እንዴ ምንድን ነው የነገር ብዬ በቃ ደውሉ አልኳቸው ሲደውሉ እዛ ሰዱ ተሰልኮ ቄረረቄረረ ይላል ከዛ በቃ ውሃ ሆንኩኝ በቃ ደነገጥኩኝ በቃ የደነገጥኩት ድንጋጤ ምንድን ነው ምን ሊሉ ይችላሉ የሚለው ነው ከዛ መኪናውን ሲጤጥ አርጓ ቆመና እንዴ ማንጋ ነው ምደጉለዋለ እሷም ማንጋ ነው ምደጉለዋለች መምር ምንድን የሰራዋለች እኔ አላቅም እኔ አደለም የሰራውት ታልቋቸው አው ይሄ አንተ ፍቃድ አይደለም ደዊ ያለ የሚገፋፋኝ በልቢ ውስጥ በመኖሩ ብቻ አንተ ፍቃድ አለ መሆኑን አለች እሱ ምክ እንደዛው ነው ከዛ ከመኪና ወረደ ጎዶ ኋላ መጥቶ ከእኛ ጋር ከጎናችን ቁጭ አለ እኔ ከጋቢና ነበርኩኝ ከኋላ መጥቶ ተቀመጠ ከልጅቱ አጠገብ ማኑ ስምሽ አላት ስሟ ማን ቢሆን ጥሩ ነው በጣም ደስ የሚል ስምን ያላት እሌኒ ነው ስሟ ከዛ ሌኒ መምህር አስታወስክ ግን ያኛው ስም ያየት ስም እንደነበር አለኝ አዎ እሱ ስም ቶ ይሄኛውን ስም ያዘ አልኩት ተመሳሳይ ተቀራራቢ ስም ነው አለኝ አዎ አልኩት ይኔት መየት አጋጣሚ ዶሮን ያላቅም ብቻ አጠገብ ላጠገብ ቁጭ በምናወራበት ሰዓት እንደ በጣም ይከፋፋኝ ነበረ መምህርም ፕሮግራም ላይ አንቺን ሲጋብዝሽ እንደሚያገናኝ አልተናገረም ሊያገናኘን አቅዶ አስበው ቢሆን ኖረው መጀመሪያ የሚያገናኝን ነበረ እና ይሄ አጋጣሚ የእግዚአብሔር አጋጣሚ ነው ብለሽ ታስብ አላት አዎ በመንፈሳዊ ውስጥ አጋጣሚ የሚባል ነገር እንዳለ አላምንም እኔ አጋጣሚ የሚባል ነገር የለም የእግዚአብሔር ፍቃድ ነው አለችው ከዛ በእግዚአብሔር ፍቃድ ስለሆነ ብቻ እንደ ፍቅር አትውሰጅው እንደ ፍቅረኛሞች እንደ መጠባበስ እንደ አይኑ ምናምን አትውሰጅው ፕሊስ በቃ እኔ ንጹህ ስላገኘውኝ ፕሊስ ልቀፍሽ ባክሽን አላት በቃ በጣም ገርመኝ እኔ መኪና ውስጥ በስፖኪ ወደኋላ ለማያቸው በጣም ደነገጥኝ ደግሞ በሁኔታው ብቻ ሳይሆን ያስደነገጠኝ ምንም አይነት እቅድ ሳላቅድ ሳላስብበት ነገሩ በመከናወኑ አፌ ምላሴ ተሳሰረብኝ በቃ የእግዚአብሔር ፍቃድ ነው እዚህ ውስጥ ያለው በጣም የሚገርማችሁ በዛ ቤተክርስቲያን ውስጥ ሊጋቡ በቅርበት ሰዓት ነው እንግዲህ ደንቃፋ ወይም ይሄ እንቅፋት የሆነ ኮሮና የመጣብን ሰርጋቸውን ወይም ደግሞ ገብቻቸውንም ከበፈጸማቸው በፊት ይህ እንቅፋት የሆነ በሽታ ስለመጣ ለጊዜው አራዝመውታል እንቀስ ቀስ ብለው መጋባት ይችላሉ ከእናትያ ጋር ውስጃ በዛ ሁኔታ ውስጥ ባለበት ሰዓት ላይ ያቺ ሊሊ የምትባለ ሴት ትደውል ነበረ እንግዲህ መምር በሊሊ ና በሌኒ መካከል ተከብብ ያለው ምንትላለ አይ ክርስትና ስሞን ያዝና ጸል የዚችኛዋ ልጅ ከዛ ልጅ ደግሞ ስሟን ሊሊ የሚለውን ስሟን ያዝና ገስጸው ስገድ አልኩት ከዛ እጁን ቅባ ቅዱስ ተቀብቶ በመቁጠሪያ መምታት ጀመረ ጀርባውን ከዛ በተረፈ ደግሞ እየገሰጸ ባለበት ሰዓት ላይ በህልም እየመጣች ትንሽ ታስጨንቀው ነበረ መጨረሻ ላይ በቃ ጀርባዋን እያከከች እግሯን እያከከች ሰውነቷን እየፎከተች ወንዝ ስትሻገራያት በህልሙ ማለት ነው በቃ ራቁቷን ሆና አንድ እግር ካልሲ ብቻ ያደረገችው አንድ እግር ካልሲ ወየው ተቀማው ወየው ተቀማው ወየው ተቀማው እያለች ወንዝ ስትሻገር በህል ማያት በ አንድ እግር ካል ሲማድረግ ማለት ያው የታወቀ ነው ግልጽ ነው ከዛ ወንዝ መሻገር ማለት ደጋሚ ላለመምጣት መንፈሷ አንደኛዋን ሄደች ማለት ነው ያው መሸኘት ማለት ነው ዞሮ ዞሮ ከዛ ጸበል ሲጠመቅ ጮሆ ወጣለት የሚገርማችሁ ይ ወንዝ መሻገር ማለት ይሄ ነው በቃ እንግዲህ ከዛ ይህ ልጅ እጅግ የሰመረ ህይወት ውስጥ ገባ ያቺ የምላችሁ ልጅ አዲስ ያገኛት እሌኒ የምትባሉ እህታችን ስሟን መናገር የፈለግኩት ልምድ ነው እጅግ በጣም መወዳት መንፈሳዊ ትሁት እህቴ ስለሆነች ነው ህይወቷ እጅግ በጣም የሚገርም ህይወት ነው ደስ ይላል የራሷን የግል ህይወት አንስተ በጣም ነው ደስ የሚለው ስሟን መናገር ያስፈለገው በምክንያት ነው በእነሱ ፈቃድ በምክንያት ነው ችግር የለውም ግን እሌኒ የምትባል ሴት አጠገባችሁ ስላለች እሷነች ማለት አይደለም በፍጹም እሷ አይደለችም እኔም መቃተል ሌኒ ነች በምን አወቅ መምህር ብትሆንስ ነው ያላችሁት አይደለችም እሷ አይደለችም በቃ እኔ ማቃትል ሌኒ ብቻ ነች የሚሆነው አይ አጠገባችሁ ያለችውን ሌኒ እንዳታስቡ ስለፈለግኩ ነው ምናልባት ባለዘዳር ሌኒ እንዳታስቡ ፍቅረኛ የሌላትን ሌኒ እንዳታስቡ ብዬ ነው እንዳተጠራጠሩ ብዬ ነው የምናገረው እየቀለልኩ ስለሚሆን ነው ወደ ቁም ነገሩ ስንመጣ ግን በጣም ምስኪን የሆነች በጣም ዝቅተኛ ኑሮ ላይ ትኖር የነበረች ልጅ ነች ወዲያውኑ በባንክ ላይ ሶስት ሺህ ብር ያስገባላት ምንም ነገር ሀሳብ እንዳይገባት ብሩ ለምንድን ነው የፈለገችው ነገር ማድረግ እንድትችል ደስ ያለሽ ነገር አድርጌ በቃ ማስተካከልን ማረምም ምንም ነገር ማድረግ የምትፈልጊ ነገር አድርጌ ፍቅረኛ አይደለሽም ሚስቴ ነሽ ነሽ ከዚህ በኋላ አዲስ ህይወት ነው የምጀምረው ፕሊስ እንዳታሳዝኝኝ ምንም አይነት እንቅፋት ማየት አልፈልግም ምናምን ሲላት ቋቋቋ ተረጋጋግ እንዴ እንቅፋትማ ሊኖር ይችላል ለምን እንቅፋት አየሁኝ ብለ እንዳትላት አልኩት ከዛ ገንዘቡ ወደ አካውንቷ መግባቱን ልጅቷ ቼክ ካደረገች በኋላ ወዲያውኑ ሱባኤ ለሚያዝ ተመልሳ ገዳም መሄድ እንደምትፈልግ የተናገረችው ተመልሳ ገዳም ስትሄድ የእግዚአብሔር ስራ ይገርማል ግን አንዳንድ ጊዜ ሲያጋልጥ መናፈስን ሲያጋልጥ ይገርማል ይሄ ሰው የትዳር አጋርሽ አይደለም ብሎ በሆነ አገልጋይ ላይ አድሮ ይነግራታል እንዲህ ትደነግጣለች ይቺ ልጅ ከዛ ኔጋ ትደውልና መምህር ይሄ ሰው የትዳር አጋርሽ አይደለም በአለኝ ገና ከተዊ ሶርጄ ሱባኤል ለይዝ በተዘጋጀበት ምሽት መጥቶ የአሁን የቀረብሹ ልጅ የትዳር አጋርሽ አይደለም ብድርቅ የሆነ የሚሻለው አለኛ አለች ኖ በፍጹም ይሄ እግዚአብሔር የፈቀደው ነው ረፍ እኔ ሱባኤ ዲዝን የመጣሁት ከሱባኤ በፊት ምንም ነገር እንቅፋት አትሆንብኝ ያለች በፍጹም ታያለች ሱባኤውን ከጨረስች በኋላ ራሱ ይህን ነው የምታየዋላት ከዛ በቃ ምሮ ሁለት ልብ ሆነ ተጠራጠረች ሱባኤው እንዴት አጋ ተጨርሰው ልቧን ሲከፍለው አያችሁ አደለም ይሄ ደግሞ እሷ ላይ ያለው አይነጥላ ጥላ የሚፈታትናት አሰራር ነው ከዛ ሱባኤው ሳትጨርስ ገና ሰባት ቀን ሱባኤ ነበር ልትገባ ሄደችው ሰው እስከ ሶስት ቀን ድረስ በጣም ከባድ የሆነ ፈተና የጥርጣሬ ፈተና በህልማ መሰፋቅር ያደረጉባት ወንዶች እየመጡ እግዚአብሔር ከነዚህ መካከል ነው የፈቀደልሽ አይነት ነገር ነው የሚጠቁማት እንግዲህ በተለይ በተለይ አንድ የሆነ ቀይ ረጅም ልጅ ቀርብ ነበራለች በህልማ ያ የምትቀርበው ልጅ ቀይ ረጅም ልጅ ነው እንዲያውም ከርዝመቱ የተነሳ እሷ ትንሽ ጠር ስለምትል ነው የራቀችው እሷ ረ ናት በቁመታችን መካከል ልዩነት ተፈጠረ የሰው አይን ማረፊያ እንሆናለን መሳቂያ የምንሆነው ምና ብላ ነው በዚህ ምክንያት የራቁታለች በ ሸም ይዟት ነው የሚባለው በአራዳ ቋንቋ ተሳቀቀች አጭርና ረጅም ተጋቡ አይነት ነገር ይባላለሁ ብላ አስባ ነው እና እሷ ደግሞ ፍቅረኛ ስትይዝ ለጋ ብቻ አስባ ነው የምትይዘው እና ለወደፊቱ ማገበው ሰው ካልሆነ አልይዝም ብላ ነው የምታስበው ልክ ናት ጎበዝ ናት ይሄን ሀሳብ የሚያስቡ ሴቶች የሉም በአሁኑ ጊዜ የተወሰነ ጊዜ እንብላን ጠጣ እንብላው እንጨደው ከዛ በኋላ የሚሆነው ይሆናል ብለው ነው የሚያስቡት እና ይቺ ልጅ እስከ ሶስት ቀን ድረስ ተፈተነች ልክ አራተኛው ቀን ላይ እመቤታችን ቅዱስ ድንግል ማርያም በቀይ ሴት ተመስላ መታ የኔ ልጅ እንደምናሽ ደናነሽ ወይ እግዚአብሔር ይመስገን ትላለሽ ልጅቷ ከዛ ሻማ ሊንግስቲ ነይ አለቻት ከዛ ወዲያው ክንቅርፈብንን አለች ልጅቷ እዛው ገዳሙ ዋሻ ሱባ የሚያዝበት ቦታ መታ ሻማ አምጥታ አበራች እንግዲህ ፀቃሪ ማርያምን የምታቁ ሰዎች ዋሻ ውስጥ በጣም ብዙ ሻማን የሚበራ በተለይ ይሞቃል ለሊት ተነስታችሁ እዛ ሱባ የሚያዝበት ቦታ ዋሻ ውስጥ ሄዳችሁ ሻማ በሚበራበት ሰዓት እንዴት ደስ እንደሚል አይታችሁታል ሞቀቱ እንቅልፍ ሁሉ ያመጣል እኔም ገጠመኝን ስናገር ሰምታችሁ ከሆነ እንቅልፍ ሸለብ ያደርገኝ እዛው አጠገብ ነው በጀርባ በመቁጠሪያ የመቱኝ ጊዜ ማለት ነው ታስታውሱ እንደሆነ እና ልክ እዛው ዋሻ ውስጥ ነው ልጅቷ ሄዳ ሻማ በራች ሻማ ብርታ የሰኔ ጸሎት አድርጋ ተነስታ ጸበል ተጠመቀች ያየችውን ህልም ሄዳ ለአንድ መኖክስ የነገረቻቸው። ነገረቻቸው ከዛ እስከ ሶስት ቀን ድረስ ምንድን ነበር የምታየው አሏት እስከ ሶስት ቀን ድረስ የተለያዩ ወንዶች እየመጡ ይፈራረቁብኝ ነበረ እንደዚህ በጋብቻ ጉዳይ ላይ ነበር የምጠይቀው እንዲ እንዲእንዲ አይነት ነገር ነው እና ገና እንደ አንድ ዲያቆን መጥተው እንደዚህ ያለኝ የሆነ ዲያቆን የሚመስል አገልጋይ ነገር ነው እዚህ የሚያስተናግድ ልጅ ነው እስቲ ያሳይኝ ይሏታል ከዛ ፈልገው ፈልገው ያገኙታል እንዴ እኮ አገር እንዲ ያለበት በሽተኛ እኮ ነው ገና ከመምጣቱ እንደዚህ ይናገራል እንዴ አልተያዘለትም ገና መንፈሱ ያልተያዘለት ልጅ ነው ይሄ ዝም ብሎ እብድ ነው የሚቀባጠል ልጅ ነው እና የቤተሰቦቹ ዛር መንፈስ ነው እንደዚህ ብሎ የተናገረው ብለው ይነግሯታል ከዛ ወዲያውኑ ደነገጠች አያቸው አደል ማንም እንደተናገረ አገልጋይ መስሏት ነው እሷ እዛ ሁልጊዜ ሲያስተናግድ ምን ሲል ስለምታየው ወይም ደግሞ ወዲያ ወዲህ ሲንቀሳቀስ ስለምታየው ነው እና ልጁ በቅርብ ጊዜ የመጣ ልጅ ስለሆነ በቅርብ ጊዜ ስላችሁ ቢያንስ አመት አልሞላውም ማለት ነው በዛ በገዳሙ ወይም ደግሞ በዛ ባለበት በጸበል ቦታ ላይ አንጻር ስታዩት መተው አንድ አመት ምናምን ስለሚቀመጡ ልጁ ገና አመት ያልሞላው ልጅ ነው እዛ ቦታ ላይ ስለዚህ ወዲያ ወዲህ ይንቀሳቀሳል ይላል ግን ጸበል ሲጠመቅ አይተው ታያቁም ይንቀሳቀሳል ውርውር ይላል ሰዎችን እንትን ይላል እና ይናገራል ግን የሚገርማቸው ነገር ከሚናገራቸው ንግግሮች ውስጥ አንዳንድ ሰዎች እንደ ልክ ይሄ ልጅ እኮ የሚናገረው ነገር ልክ ነው ይላሉ ለምንድነው ነው ልባቸው ውስጥ ያለው ነገር ስለሚያቀው ነው ዛሩ እነሱ እሱ ዛሩ ይናገራል በትክክል ይናገራል እና አልተያዘም ግን መንፈሱ በጸበል አልተያዘ ወይ አልተገራ ወይ አይሰግዝ ወይ ሰው አይገባ ልጁ መንፈሱን አለማምዶት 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 ይሄ ያለ በቃ መለፍለፍ የለመደ ጆሮ ሲሰጡት ማዳመጥ መደመጥ የለመደ መንፈስ ነው አንዳንድ ሰዎች ምን ያደርጋሉ እኔ ውስጥ ምን አለ ብሎ ይጠይቁታል ጭራሽ ይሄ በጣም ስህተት ነው መንፈስ የሆነች ልጅ ላይ ስለ እኔ ተነገረኝ ብሎ የሚናገሩ ሰዎች አሉ ይሄ በጣም ስተት ነው በጣም ከባድ ስህተት ነው የሆነ መንፈስ የሆነ ልጅ ላይ ሆኖ ወይም የሆነች ልጅ ላይ ሆኖ እኔ ውስጥ ስላለው ነገር ተናገረኝ ይላሉ ምን አግብቶት ዛርና ዛር ተገናኝተው ወይም ደግሞ መናፍስትነ ተናበው ነው እንጂ ሴራ ሲረውባቸው እንጂ እንዲህ አይነት ነገር የለም በፍጹም የትኛውም ጸበል ቦታ ላይ በመሰረቱ ጸበልተኛ የሚባል ነገር የለም ሶባኤ ለሚያዙ እንጂ ገዳም የሚካሄደው ጸበልተኛ የሚባል ቋንቋ ራሱ አይሰራም እና ይሄ ልጅ በቃ እዛ ቦታ ላይ ብዙ ሰዎች እንግራ ሲያጋባ የነበረ ልጅ ነው ናይ ልጅ ይሄን ሰምተ ነው ግራ ስትጋባ የነበሩ ገና እንደገባች ነው እንግዲህ ተቀበላት ያ ማን ነው አይነ ጥላው እሷ ላይ ያለው አይነ ጥላ ልጁ ላይ አርፎ ነው መጥቶ የተናገረው አሁን ይሄ ልጅ ምንድን ነው ማለት ነው የብዙ ሰዎች መንፈስ እሱ ላይ ያረፈ ሰዎች የሆነ ነገር እንዲሰሙ የሚያስደርግ መንፈስ ነው ያለው ማለት ነው ያው ላይ በኋላ ሲጠና ይሄንን ስራ የሚያሰራው ልካ የተደብቆ ይህን ስራ የሚሰራ ደብተራ ነበረ በኋላ ነው የተጋለጠው እንግዲህ ከጊዜ በኋላ ነው የተጋለጠው የሆነ ደብተራ ተደብቆ በዚህ ልጅ ላይ አድሮ እዚ አካባቢ ያሉትን ሰዎች ተደማጭነት ለማግኘት በዚህ ልጅ ላይ አድሮ መንፈሱን አሳድሮ ጆሮ ማግኘት ይፈልጋል አሁ ልክ ነው እያሉ መጥተው እሱ ጋር እንደ አላር እንደ መከደም እንደ መጠየቅ ነገር እንደዛ እንዲያደርጉት ነበር የፈለገው ከዛ አባቶች ነቁና ዲያቆናቶች ነቁና አባራሩት ይሄ ልጅ ሄድ በቃ ሄድ ከዚህ ምናምን ሲሉት ዝም ብሎ በቃ ጥግ ጥግ ላይ ቤት እየተከራዩ ምናምን ከሚቀመጡት መካከል ነው የተቀመጠው እና ውር ውር በማለት ነው በቃ ዝም ብሎ አዲስ ሰዎች ሲመጡ ያውቃል ይሄድና በትክክል በቃ በአይምሮቸው ውስጥ ያለውን ሀሳብ ይነግራቸዋል ገና ሱባኤ ከመያዛቸው ፊት ግራ ያጋባል ማለት ነው ይሄ እንግዲህ እንቅፋት ይባላል በእያንዳንዱ ክርስቲያን መካከል የሚገኝ እንቅፋት ነው እኚህ አባት ይሄ ነገር ካጣሩላት በኋላ ይቺ ልጅ ምንድን ነው የሆነው መቤታችን ቅድስት ድንግል ማርያም ጸሎትሽን ሰምታለች ምክንያቱም ፈተናውን ካለፍሹ በኋላ ይህን ሶስት ቀን ፈተናውን ካለፍሹ በኋላ ኑሻማው እንድታበሪ የመጣችው ስለዚህ ስለ ተቀብላለች ማለት ነው ይሄ ብዙ ሰዎች እዚህ መጥተው ሱባኤ ሲይዙ የሚያዩት ነው ብለው እኚህ ንጹህ አባት ይነግሯታል በጣም ምስኪና አባት ናቸው መልካቸውንና ቁመናቸውን ስትነግረኝ ያወቂያቸዋለሁ እኚን አባት ከዛ በሚገርማችሁ ሁኔታ ልጅቷ ደስ ብሏት ሰባት ቀን ጨርሳ ከዛ በኋላ ያየችው ምንም ነገር የለም መታ ደውላ ነገርችኝ ያለውን ነገር እንዴት ሊያታልላት እንደነበረ ወንዱ ዛሬ ነጥላ እንዴት ሊያታልላት እንደነበረ ሁሉ አስበን ተነጋግረን ተወያይተን ምሳበልተን እኔም በጣም ከባድ ስራ ነበረብኝ የሚገርማቸው ያን ጊዜ እንደዚህ እንዳሁኑ አልተጨናነኩም ነበረ አሁን በዩትዩብ ላይ ገጠመኞች ስትሰሙ አደለ በብዛት እንግዲህ ልኝ ጊዜ ያጣሁት በፊት ግን ጊዜ ነበረኝ ለዛ ነው ማገኛቸውና በተከታታይ ልጁ ቶሎቶሎ ሊያገኘኝ ይፈልጋል እኔ ደግሞ ካለኝ ሁኔታ አንጻር አገልግሎት ነበረብኝ የተወሰነ አገልግሎት ነበረብኝ በሚሄድበት ቦታ ሁሉ በመኪና ያንቀሳቀሰ የነበረ ልጁ ችግር የለው መምር እኔ ወስድሃለሁ ይልና በመኪና ይዞኝ ይመጣል አስተምሬ ስጨርስ በመኪና ይዞኝ ይመለሳል እና በቃ እየተጫወትህን እያወራን አንዳንድ ስለ መናፍስት ነገሮች ነግረዋለሁ ስለ በተለይ ልጁ ስለ ማወቅ በጣም ፍላጎት አለሁ ስለ መናፍስት ስነግረው መምር የሰይጣን ክፋት የሰይጣን ክፉ መሆኑን ማወቂ አይበቃኝም አለኝ እርግጠኛ ነህ አልኩት አሁን ክፉ መሆኑን ካወቅኩኝ ይበቃኛል ስለ መላይክት ንገረኛለኝ እሺ አልኩት ስለ መላይክት እየነግርኩት እሱም ገብቶ ድርሳን እያነበበ የመላይክትን ድርሳን እያነበበ እዛ ገድል ውስጥ ስለ መናፍስት ያገኛል ያው በታሪክ ተያያዥነት የሚያነባቸው መጽሀፍቶች ውስጥ በሙሉ የሴጣኑን ተንኮል ያህል እሱም ደግሞ አንዳንድ ጊዜ ይሸወዳል ከዛ ምን ተቸገረ ቅዳሴ ለማስቀደስ ሊሄድ በሚፈልግበት ሰዓት ላይ ልክ እኔ እንደምፈት ነው እሱ ደግሞ ቅዳሜ ቅዳሜ ነው ማስቀደስ የሚፈልገው እሁድ ለምን እንደሆነ አላቅም እቤት መቀመጥ የለመደ ልጅ ነው እና ነገርኩት እሁድ ማስቀደስ ብትለምድ ጥሩ ነው አንዳንድ አለማውያን ሰዎች እሁድ እሁድድ ጠዋት ተነስተው ወይ ሻወር ይወስዳሉ ከዛ በኋላ ነጣላ አድርገው የሆነ ካፌ ጋር ይቀመጣሉ ጋዜጣ ከፍተው ጋዜጣ ገልጠው ማንበብ ነው መጽሄት ገልጠው ማንበብ ነው ፖለቲካ ማየት ነው ሬዲዮ ዜና ማንበብ ነው ስፖርት ዜና ማንበብ ነው ማዳመጥ ነው በቃ እንዲህ ነገሮች ናቸው አለም በጣም አለ ጭልጥ ወደ ዓለም የገቡ ሰዎች እንዲህ አይነት ባህሪ ነው ያላቸው ጠዋት ተነስቶ አንዳንድ ደግሞ እናቶች ደግሞ ከሆኑ ደግሞ ቤተ ክርስቲያን ከበር ላይ ይሳልማሉ ሳር ገዝተው ይመጣሉ ቡና ፍልተው ከዛ ቁርሳቸውን በልተው አረፋፍደው ወደ ዘመድ ጋር ይሄዳሉ በቃ እንደዚህ ነው የተለመደው አንዳንድ የመንግስት ሰራተኞች ደግሞ ከሆኑ ደግሞ ሴቶች ከሆኑ ወንዶችም ቢሆኑ ልብሳቸውን ያጥባሉ ነገ እንትን ነው ብለው ይሄ ያላደለ በቃ ያለችን ጊዜ ይችናት ብለው በቃ ጽዳት ነው የሚውሉት ይሄ የተለመደ ነው በቃ የለማውያን ሰዎች ባህሪ ነው መንፈሳውያን ሰዎች ምን ያደረጋሉ አለ መንፈሳውያን ሰዎች በሰንበት ቀን ያስቀድሳሉ ከቅደስ ከመጡ በኋላ ቁርሳቸውን በልተው የታመመ ሰው ይጠይቃሉ የታሰረ ሰው ይጠይቃሉ ትክክለኛው ነገር ለመነግር አልኩት ከዛ ይሄ ልጅ በተግባር ይህ ነገር መፈጸም ይፈልጋል በቃ በተግባር ማድረግ ነው የሚፈልገው እና በዚህ መስመር ውስጥ ማለፍ ይፈልጋል ግን በእያንዳንዱ ህይወት ውስጥ ዲያብሎስ የሚሰራውን ሴራ የማወቅ ግዴታ መጣበት ምክንያቱም ቅዳሴ ለማስቀደስ ሊሄድ ሲል ዝንየት ይፈሰዋል ዝንየት ማለት ስል ማለት ነው በቃ ፈተናዎች በጣም ከበዱበት እየከበዱበት የመጣው ምንድን ነው መምህር ጮሄ ያልነበርን መንፈስ ወቶልኝ አልነበር እንዴ ይሄ ደግሞ ምንድን ነው እንደዚህ ሴጣን ነው ይለኛል አዎ ሴጣን ነው ይኔ ይ አሁንስ ይሄ መንፈስ አሁንስ ምን አይነት ነገር ነው እ አያልቅም እንዴ ተንጠባጥቦ ወጥቶ አልቅም እንዴ ይለኛል ልንጃ እስቲ አንተ እንግዲህ አትንገረኝ ስላልከኝ ጊዜ አቆም ያለው ግን በሕይወት እንድታየው ፈልጋለሁ አለኝ አልኩት ከዛ በቃ እያንዳንዱን እንቅስቃሴ በፈተና ውስጥ ማሳለስ ሲጀምር ዲያብሎስ እንደሚያገሳ አንበሳ በዙሪያ እየተሽከረከረ ሊውጠን እንደሚፈልግ እያንዳንዱ ነገር ስነግረው ለማወቅ ጥረት ጀመረ በጥረት ውስጥ ደግሞ ልጅቷ ማብረውን ይቻለችው አብረው እየተፋለሙ አብረው እየታገሉ ይሄው እስካሁን ድረስ አለን ይሄ ገጠመኝ የምን ገጠመኝ ነው የህይወት ግማሽ ገጠመኝ ነው የሴትያ ግማሽ ህይወት ገጠመኛቸው ነው አሁን ሴትያ በምን ሁኔታ ላይ ያሉት እጅግ በጣም ደስተኛ ናቸው አንደኛ ከሴት ጋር በመታየቱ ደስተኛ ናቸው ሁለተኛ ነገር ደግሞ ልጅቷ የቀደመ ህይወቱን እኔ ቀስ ብዬ ያለውን ነገር ነግሪያት አምናበታለች ተቀብላለች ምንም ችግር የለውም እንዲያውም እንዲህ አይነት ነገር ከሆነ ለእኔ የሚጠቅመኛ እንዲሆነ ፓርት አለ ብላ ያንን እንደ ጥቅም አየችው በጣም ነው ያለኝ እኔ ራሴ እና ልጅቷና እናትየዋ እጅግ በጣም ሌላ እህት እስክትመስል ድረስ በቤት ውስጥ ነው የምትውለው ቤቷን ዘግታ ከወንድማ ጋር ነበር የምትኖረው በነገራችን ላይ ቤቱን ለወንድማ አለቀቀችለት ቤቱን አጸዳችለት አልጋ አዲስ አልጋ ገዛችለት ለወንድማ ማለት ነው መልካም የሆነ ኑሮ እንዲኖር ቀለም አስቀባችለት በጣም ድክርት ያለ ቤት ነበረ ወንድማ ደግሞ የሰፈር ዱር ነበረ ጫት ምናምን ቤት ውስጥ ይቅማል ይጣሉ ነበረ በጣም ነበር የሚጣሉት እሷ መንፈሳዊ ስለሆነች እሱ ደግሞ አለማዊ ስለሆነ ቤት ውስጥ ፍጅት ነበረ ከዛ በኋላ ቤቱን በሚያጸዱበት ሰዓት አቴቴ ጨሌ የተገኘ ካልጋ ስር ለካ ይሄ ነበር የሚያፋጀን ብለው በጣም ተናደው ሁለቱም እሱ ራሱ በጣም ገረመው ወንድማ ራሱ በዚህ ጉዳይ ላይ ገርሞት ጨሌ ምን እንደሆነ ራሱ አያቅም ነበር ዝም ብሎ ጌጥ ነበር የሚመስለውና ጨሌው ከተጣለ በኋላ ልጁ ኖርማል መሆን ጀመረ መጣሉ ብቻ ሳይሆን አጠቃላይ ልጅቷ ለወንድማ መጸሌ ጀመረች ቤቱን ለቀቀችለት በቃ ሙሉ ግቢውን ለቀቀችለት ታይ በቃ እኔ ቤት ያላት እርግጠኛ ነህ አጉል አታረገኝም አታሳዝነኝም ከወንድሜ ጋር አታጣለኝም ማለችው። ማለላት መጽሐፍ ቅዱስ ይዞ መሀል ላይ አስፈልግም ነበረ ያው ማለላት በእነሱ አቅም በእነሱ አይምሮ ያላቸው እድል መማማል ነው የማይተማመን ባልንጀራ በየወንዙ ይማማል አለ የሚባል ነገር አለና ማይልኝ ማልልኝ የሚባለው ነገር ብዙም ያን ያክል አያዛልቅም መተማመን ነው መተማመን ነው በቃ በልብ ካመንሹ ወይም ካት በቃ በቂ ነበረ ግን ዞሮ ዞሪያ እነሱ ፍቅራቸውን ለማጠንከር ያደረጉበት ነገር ነው ወደ ቤቱ መጣች ልብሷል ይዛ ከእናትየዋ ጋር አብራ ትሰራለች ሴትየዋ ልጅቷን ይንከባከቧታል እሷም እሳቸውን ትንከባከባለች ቤተክርስቲያን አብረው ነው የሚሄዱት በቃ ልጃቸው ሆነ ቁጭ እዛ ቤት ውስጥ በነገራችን ላይ እንደዚህ አይነት ነገር በጣም ደስ የሚለኝ ሚስት ወይንም ባል ባል ከሚስት ቤተሰብ ጋር ሚስት ደግሞ ከባል ቤተሰብ ጋር ሲስማሙ እጅግ በጣም ነው ደስ የሚለው ጎረቤታችን ሁል ጊዜ በጣም ይበሳጩ ነበር እና ሴትያ ትግሬ ናቸው እና ሁል ጊዜ ንእልቲ ህማም ኩርምቲ እያሉ ይተሩታሉ ምንድን ነው ይሄ ነገር ላለሁ ንእልቲ ህማም ኩርምቲ እያሉ ነው የሚተሩቱት ማዘር ምን ማለት መስላቸው ተወ ተወ ልጄ ግደፎ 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 ይሉኛል ግደፎ በጃካ ግደፎ በቃ ይላሉ እና እኔ አይገባኝም ነበረ ለካ ሴትዮዋ በጣም በጣም እንትን ይጎዱ ነበረ የሚስት እናት ናቸው እና የባል የባል እህት እዛ ቤት ውስጥ ትኖር ነበር እንደዚህ በጣም ይቸገሩ ነበረ ሁልጊዜ ልጅ ስታበሳጫቸው ዋይ ንእልቲ ህማም ኩርምቲ ይላሉ ለካ ትርጉሙም በኋላ ስጠይቅ ምንድነው የባል እህት የጥርስ በሽታ ናት ወይም ለዚያውም ደግሞ የውስጥ ጥርስ በሽታ ናት ብለው የሚሉት እና አይ እንደዚህ አይተረትም ጥሩ አይደለም እያልኳቸው ይህንን ተረት መተረት ሲያቆሙ የሚገርማችሁ ይህን ተረት መተረት ሲያቆሙ ሴትየዋ ልጅቷ ደና መሆን ጀምረች በእርግማን ውስጥ ነበረ ለካ በዚህ በዚህ ቃላት እርግማን ውስጥ ነበረ መንፈሱ ስራ የሚሰራው እና ሴትየዋ በ አይርግሟት የእርግማኑን ወይም የተረቱን ትርጉም ስሰማ ጥሩ አይደለም የበለጠ እንድትበሳጭ የሚያደረግ ነው ደግሞ ጆሮ እየሰማ ነው እንደዚህ የሚሏት እንደዚህ አይበሏት ግድ የሉትም ስላቸው እውነትም ንግግሩን አቁመው ጸጥ ብለው ይቅርታም ሁሉ እንዲሏት ነገርያቸው እንዴ ምን አጥፍቼ እንዲያው ምሳንችን ይቅር ማለት የሚገባት ልጄን እኳ አሰቃይቻት እያሉ ሴትያ ሲናገሩ አይ ግድ የሉትም ግድ የሉትም በእነሱ መካከል አይግቡ እሱም ቢቻግር ከሆነ እህቱንች ቆርጦ አይ ጥላት ከቤት የት ያስወጣት ወዴት ያርጋት ስጋውናት ምንም ማድረግ አይችልም ቁም ነገር እስከምትይዝ ድረስ እቤት ትቀመጥ ምናም ብዬ ቀስ ብዬ የነገርኳቸውና ከዛ ይቅርታ እንዲሏት አር ይቅርታ ካሏት በኋላ ልጅቷ በጣም በቃ ፖላይ ትሆነች በጣም ትሁት ሆነች ለካ ከሴትያ ላይ እየተነሳ እየሄደ ነበረ ልጅቷን እንደዛ በጣም ክፉ እንድትሆን የሚያረጋት የነበረው ከዛ ቤተሰቡ ውስጥ በጣም ሰላም ሆነ ማለት ነው ልክ እንደዛ አይነት አሁን እንደነገርኳችሁ ቤተሰብ አይነት ሆኑ ማለት ነው እና ይሄ ባለታሪካችን ሴትዮና አስተዳደጋቸው እንዴት እንደነበረ እሳቸው ልጃቸው ላይ ሆኖ እንዴት ህይወቱን ይፈትነው እንደነበረ ከዛ በኋላ ደግሞ አሁኑም ወደ መልካም ህይወት እንዴት እንደመጡ እንዴት ጾም ጸሎት ስግደት በተለይ ስግደት እንዴት እንደሚጠቅም በዚህ ልጅ ነው ያየሁት እኔ እኔ ራሴ እንኳን በጣም ተረዳሁኝ በጣም በጣም መስገድ ጀምረ ጎበዝ ሆነ በቃ እና መምር ደናደርክ ምናም ብለ ይደውላል እግዚአብሔር መስገን በቃ ሰላም ለልን የደወርኩት ይለኛል ደስተኛ ሆኖ በቃ እግዚአብሔር መስገን እለዋለሁ እሱም እግዚአብሔር ይመስገን ይላል በቃ እግዚአብሔር ይመስገን ደስ አይልም እስቲ ለምሳሌ አረብኛውን እስቲ ስሙት አሰላም አሌይኩም ሲሉ ማሌይኩም አሰላም ነው የሚሉት እንደምናደርግ ወይም ደግሞ ደናደርግ ሲባል ደናደርክ ብላችሁ እንደምትመልሱት አይነት ነገር ነው የእግዚአብሔር ስም የለበትም የእንግሊዝኛውንም እዩት እስቲ ጉድ ሞርኒንግ ሲባል ጉድ ነው የሚለው የእግዚአብሔር ስም የለበትም የእኛን ግን እዩት ደናደርግ ሲባል እግዚአብሔር ይመስገን ደናደርግ እግዚአብሔር ይመስገን እንባባላለን የእግዚአብሔር ስም የተመሰገነ ይሁን ለዚህ ያበቃን ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን እኔ በዚህ ገጠመኝ እጅግ በጣም ደስተኛ ሆኛለሁ ብዙዎቻችሁ ልመክራችሁ የምችለው አንድ ነገር አለ እባካችሁን ስለ እግዚአብሔር ስለ እግዚአብሔር በግብረ ሰዶም ህይወት ውስጥ ያላችሁ ቤተሰቦች ወንድሞች በተለይ እህቶችም ሌዝቢያን የሆናችሁ እህቶችም ይሄ መንፈስ የመጣው ከእናትና ከአባታችሁን ነው በቃ ሴትዮዋ አምነዋል ከእኔ የመጣ መንፈስ ነው ብለዋል ከእናትና ከአባት ሲመጣ ግብረ ሰዱም አልነበረም ግን ወንድ ዛሬ ነጥላ ሆኖ ሲያባርር የነበረ ወንድ ሲደበድብ የነበረ ሴት ላይ ሆኖ ሲቀምጥ የነበረ ሌዝቢያን ያረጋል ወንድ ከወለዱ ግብረ ሰዱም ያረጋል ሴት ከወለዱ ሌዝቢያን ያደረጋል እንዴ እናትና ልጅ እናትና ልጅ በአርቴፊሻል የወንድ ብልት ተስማምተው የሚኖሩበት ዘመን እኮን ያለ ነው እናትና ልጅ እናትና ሴት ልጇ ማለት ነው ሁለቱም በቃ እናትና ልጅ ተጋቡ በሉት በመንፈስ በዛር መንፈስ ከአንቺ ጋር ካላደረች እገላታለሁ ብሎ ነው የመጣባት ሴትየዋ ላይ ይሄን ደግሞ ለልጅቷ ልትነግራት አልቻለችም ከነገረቻት ልጅቷ እንብየው በቃ ብላ ፈርታ ተነስታው ከቤት ጥላ እንዳትወጣ እናትየዋ ፈቀደች ይሄ በጣም ለጆሮ የሚዘገንን ነገር ነው ወደ ህዝብ ማውጣት ሁሉ ማልፈልገው ነገር ነው ታሪኩም ብትሰሙት በጣም ነው የሚያስደነግጠው በጣም ከባድ በጣም ከባድ ማንም ሰው ያልሰማው ታሪክ ስለሆነ ነው ለእናንተ የነገርኳችሁ እናትና ልጅ እንደተጋቡ እናትና ልጅ በአርቴፊሻል የወንድብልት አጸያፊ የሆን ነገር እንደሚያደርጉ የዓለም ህዝብ ቢሰማ ራለኛም ቤት ነው የሚሉት አብዛኛዎቹ ይህን ግንም በኖርማል ህይወት አይደለም የምታገኙት በዛር መንፈስ ውስጥ ያሉ በቃልቻ ውስጥ የነበሩ በአውሊያ መንፈስ የታጠሩ ጠንቋይ የተገናኛቸው ደብተራ የተገናኛቸው ሰዎች የሚሰሩት ስራ ነው ባይ በተግባር ባታረጉት እንኳን ከጠንቋጋ የተኛችሁ ሴቶች በተግባር ባታረጉት እንኳን ባይሙሯችሁ በሐሳባችሁ በሀሳባችሁ እንደገና ደግሞ ከባላችሁ ጋር አላስፈላጊ በሆነ ወሲብ ነው እንትን የምትፈጽሙት ልቅ የሆነ ህይወት ነው የሚኖራችሁ በጣም ጋጥ ወጥ የሆነ ከሰብአዊ ባህር የወጣ እንስሳዊ እንኳን የማይፈጽሙትን ነገር ነው የሚያስፈጽማችሁና እጅግ በጣም ከባድ የሆነ ህይወት የምንኖረው ከመናፍስት አንጻር ስለሆነ እባካችሁን ራሳችሁን ፈትሹ ረጅም ሰዓት ስገዱ በተለይ የዝሙት መንፈስ ያለባችሁ ሰዎች የአይነ ጥላ መንፈስ እንዳለባችሁ ካወቃችሁ የዝሙት መንፈስ ያለባችሁ ሰዎች የቡዳ መንፈስ እንዳለባችሁ ካወቃችሁ ረጅም ሰዓት በመስገድ ነው መንፈሱ የምታስወግዱት ሥጋችሁ ላይ ተቀምጠው ነው ስራ የሚሰራው ማስተርቤሽን ችግር ያለባችሁ በተለይ ግብረሰዶም ለመሆን የሚያንደረድር አካሄድ ስለሆነ እባካችሁን ቅባ እየተቀባችሁ ረጅም ሰዓት ስገዱ በተቻላችሁ መጠን በተቻላችሁ መጠን እባካችሁን ከስግደት አትለዩ የማስተርቤሽን ወይም ራስን በራስ የማርካት ችግር ያለባችሁ ወንዶች ሴቶችም ሆናችሁ ይህንን ችግር ለማስወገድ መንበርከክ ያስፈልጋል እግዚአብሔር ሆይ ይቅር በለኝ ብሎ መጀመሪያ ንስሐ ከዛ በኋላ መንበርከክ መጸለይ ማንባት ያስፈልጋል ከሰው ባህሪ ወጥቼ ያለው ከእንስሳ ባሕሪም ወጥቼ ምን እንደንኩኝ እንኳን አላቀውም ብላችሁ መጸለያ ማልቀስ አለባችሁ የዛን ሰዓት በእንባ ከጸበሉ ጎን ለጎን በእንባ ይቃጠላል መንፈሱ እማየና ባየ ሳያቁ አጥፍተዋል በቃ እንድትድኑ ብለው ወስደው ከጠንቁ ጋር አጋብተዋችሁ ሊሆን ይችላል ሴቶች እንድትድኑ ብለው ወስደው መጥፎ የሆነ ድርጊት አስፈጽመውባቸው ሊሆን ይችላል በየዋህነት በቅንነት በመናፍስት አይምራቸው ተዘግተውባቸው እናቶቻችን አጥፍተው ሊሆን ይችላል ግን ከኛ የሚጠበቀው ራሳችንን ማዳን ብቻ ነው እንደ አስቴርና እንደ መርዶኪዎስ ዘመን ማለት ነው ራሳችንን ማዳን አይሁዲዎችን አጥፉ ተብሎ በሃማ ተፈርዶባቸው ነበረ በኋላ ግን ንጉሱ አይ አይሁዲዎች እንዳታጠፉ ብሎ ድጋሚ የህይወት ደብዳቤ የሞት ደብዳቤ ተሽሮ የህይወት ደብዳቤ በሚጻፍበት ሰዓት አይሁዲያኖች ምን ተባሉ ራሳችሁን አድኑ ተብሎ ተፈቅዶላቸዋል ከንጉሱ የተጻፈ ደብዳቤ ነው ተብሎ እንደገና ደግሞ እስከ ኢትዮጵያ ዳርቻ ድረስ ነው ደብዳቤ የተጻፈው አስቴር ነች እንግዲህ ሶስት ቀን ሱባኤ ገብታ ንጉሱን ሀሳቡን አስቀይራ በእግዚአብሔር ኃይል በጾም በጸሎት ሆና ነው እንግዲህ ደብዳቤ አስቀየረችው እኛም የህይወታችን ደብዳቤ እንዲቀየርልንና ና ራሳችን አድኑ የሚባለውን ደብዳቤ ከተሰጠን ጊዜ ጀምሮ ተፈቅዶልናል አመተ ምህረት ነው ራሳችን አድኑ ተብለናል በቅ በፊት ግን ማዳን አንችልም ነበረ ተፈርዶብን በሃማ ሃማ በዳብሎስ ይመሰላል አይሁዶች ይገደሉ ብሎ የሞት ደብዳቤ አጽፎብን ነበረ ከዛ በኋላ ግን አስቴር ደግሞ የሞት ደብዳቤውን አሽራ የህይወት ደብዳቤ አስደረገችልን ከመርዶኪዎስ ከካህኑ መርዶኪዎስ ጋር ሆነ መርዶኪዎስ የቤተ ክርስቲያን የአባቶቻችን ምሳሌ አስቴር ደግሞ የቤተ ክርስቲያንና የቅዱስ ድንግል ማርያም ምሳሌ ሆነው ነው እንግዲህ የምናየው ስለዚህ የሞት ደብዳቤ ታሽሮልናል ራሳችን አድኑ ተብለናል ብንሰግድ ብንጾም ብንጸሌ እንድናለን በቃ እንድናለን እስቲ በሉ እንድናለን በሉ እንድናለን በሉ እስቲ እንድናለን በአብ ብውል በመንፈስ ቅዱስ ስም ቅዱስ ኤልሻላይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድሃን ያለም አማኑኤል ያህዌ ይርኤ ቅዱስ ኤልማስ እግዚአብሔር ስላሴ አማኑኤል መድሃን ያለም ወይም ውስጡ ደግሞ አህያ ሸራህያ በራህያ ይሄ ደግሞ ሲተረጎም ደግሞ ትርጉሙ ያለና የሚኖር ፊተኛውና ኋለኛው መጀመሪያውና መጨረሻው ማለት ነው እንዲህ እያለን ስሙን እየጠራን እየሰገድን አለን በጌታችን በኢየሱስ ክርስቶስ ስም እንድናለን ከሰማይ ቤታች እንድንበት ዘንድ የተሰጠን አንድ ስም አለ እሱም ኢየሱስ የሚለው ስም ነው በኢየሱስ ስም እንድናለን የድንግል ማርያም ልጅ አያሳፍረንም ቅዱስ ሚካኤል በሰይፉ ቅዱስ ገብርኤል በጦሩ ቅዱስ ሩፋኤል በእሳቱ ቅዱስ ኦራኤል በመብረቁ ቅዱሳን አባቶቻችንና እናቶቻችን በጸሎታቸው ያግዙናል ይራዱናል አለን አማላጅነታቸው ይረዳናል ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት እግዚአብሔር ወለወላድቱ ድንግል ወለመስቀሉ ክቡር ለዘላለሙ አሚን